ከተኛም በኋላ ደግሞ አብሮ እንደሚስት ይዞኛ አይተኛም ሂጂ መኝታሽ ጋር ብሎ ወደ መኝታይ እንደሄድ አድርገኛል። ኢትዮጵያ ስም ድረሱልኝ፣ የወንድ ልጅ አምላክ ድረሱልኝ፣ ልጆቼን አይኔ እያየ ላጣቸው ነው። ባህርዳር ላይ ስንሆን ወርቅ ነበረኝ፣ ወርቅ እሱ ይገዛልኝ፣ ወርቆች፣ ያንገት፣ የጆሮ ምናምን እነሱን ይዞ ጠፋ። አካሌ ውስጥ ከአረቦች ጋር ጫት ይበላሉ፣ ጫት እየበላው ሺሻ እያጨስኩ ከነሱ ጋር መጠጥ ብቻ ነው ያልጠጣሁት። ቢው ላይ የተለያየ ይሄ ቀንድ አውጣ የሚባል ነገር አይጥ፣ ቅዳሜ ቅዳሜ ደግሞ ደም ይረጭበታል። ድካም የሚያሳርፉኝ እኔ ማለት እንደዚህ አሁን ለብሼ ስታይ ይሄ የኔ ልብስ አይደለም። እኔ በቃ አለመስራት በማታ አለም ያለኝን ህይወት አያውቅም። ማታ ላይ ወጥቼ ስጋይና ሽጬ እንደማስተዳደር ልጆቼን አያውቅም። እንግዲህ ክፍል ክፍል ያለው ሁለት ክፍል ወይ አንድ ክፍል ነው መከራይ። ከሰዎቹ ጋር ያጣላኛል፣ ከአከራዮቹ ጋር ያጣላኛል። ይሄን ነው የሚያደርገው። ሁለት ወር ብቆይ ነው ከሁለት ወር በላይ አልቆይም። ታዲያ እኔ ብሞት አይሻለኝም? ይህ መኖር ነው መኖር አይደለም። ልጆቼ ላይ ነው እኔ አሁን የምፈልገው ነው የምልሽ ልጆቼም ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። እሺ፣ መጀመሪያ በራስሽን አስተዋውቂልን። እኔ ሰርካለም አስራት እባላለሁ። እንደዚህ በጣም በሚያምር ስቱዲዮ ውስጥ ስለተጋበዝኩኝ እግዚአብሔርን እናንተንም አመሰግናለሁ። እኔ ያው ትንሽ የተበላሸ ህይወት ስላሳለፍኩኝ፣ የተሳሳተ ህይወት ስላሳለፍኩኝ፣ አምላኬንም ስላስቀየምኩኝ፣ በዚህ በተሳሳተ ህይወት ውስጥ ደግሞ ሌሎችን ሰዎችም ከኔ የተፈጠሩ ህጻናቶች አሉ፣ እነሱን ስለጎዳው ይህን ታሪክ ላጫውታችሁ ነው የመጣው። እናመሰግናለን በቀናነት ሰዎች ከኔ ይማሩ ብለሽ ታስረጅኝ ስለመጣሽ። እውነት ነው። እንዲሁም አንቺ የምትሻቸውን የምትፈልጋቸው ያለፈው ይብቃ ነው። እኔም እንደው የምለው ትልቁ የመልእክቴ ርዕስ ይሄ ቢሆን ደስ ይለኛል። በእኔ ያለፈው የተሳሳተ ህይወት ይብቃ፣ በተለይ ለሴቶች እህቶቼ ማለት ነው። እሺ፣ ወደ ህይወትሽ ወደ ታሪክሽ እንጀምር። እስቲ መጀመሪያ ራስሽን ንገሪን። ወይዘሮ ሰርካለም ማነች? የት ተወለድሽ? የልጅነት ህይወትሽ ምን ይመስል ነበረ? እስቲ ያለውን ነገር ንገሪን። የተወለድኩት ወደ ጎንደር አካባቢ ደብረ ታቦር የሚባል ከተማ ነው። ያው በትዳር አይደለም እናትና አባቴ፣ ያው ድንገት አባቴ ተማሪ እያለ ድንገት በሆነች እንግዲህ ወጣት ሴት ያው የተሳሳተ በሚባል ግንኙነት ውስጥ ነው የተፈጠርኩት። እንደዛ አይነት ነገር ነው። ከዛ እንግዲህ እናትና አባቴ አብረው አልቀጠሉም። እናቴ ከወለደችኝ በኋላ ለአባቴ እናት ወስዳ እንደሰጠችኝ ሁለት ዓመቴ ላይ ነው እና ከዛ አያቴ ያሳደገችኝ። አያቴ ስትሞት ደግሞ ከተለያየ ወንድ አጎቶቼ ጋር አሳለፍኩ። 9 ዓመት ነው። 10 ዓመት ላይ ደግሞ አባቴ ሚስት አግብቶ ከዛ ከሱ ጋር እስከ 8ኛ ክፍል ድረስ አባቴ አስተማረኝ። ከዛ በኋላ ነው እንግዲህ ህይወት ውጣ ውረድ ነበረው። ትንሽ ያው የነበርኩበት ነገር ደስ አይልም ነበር። ከዛም በኋላ ያው እቤት አባቴ ያገባት ሚስት ጋር በተደጋጋሚ በመጣላት ሌላም ልጅ አለች እንደዚሁ ከሌላ አባታችን ከተለያዩ ሁለት ፈጠረን እና ከዛ ደግሞ አንድ ቤት የምትኖር ሚስቱ ባለቤቱ አሁን እኛን ያሳደገችን እናታችን ከእሷ ጋር ነው እንግዲህ ባለመግባባት ግጭቶች ሲፈጠሩ ምናምን እኔ በ16 ዓመት የተዳርኩኝ በዛን ሰዓት 8ኛ ክፍል ነበርኩኝ። ከዛም በኋላ ያው በፍቅር አይደለም የጋብቻ ህይወት የመሰረትኩት የነበረ። ከዛ ካለው ከቤት ጫና እንትን ለመላቀቅ ነበረ ያገባሁት። ቤተሰቦቼ ነው የዳሩኝ። ማለት ያው እነሱም ስለተጨነቁ ነው። ያው እንግዲህ ህፃናቶች ስንሆን አንዳንዴ ኃይለኝነት ይኖራል፣ ቤተሰብ መረበሽ ይኖራል ምናምንና ቤት አባታችን ያገባት እናታችን ያው እንረብሽ ይሆናል እና በዚህ ስንጣላ ምናምን በቃ ተለያየሁን። እኔ በጣም ትንሽ ኃይለኝነት ነበረብኝ እና ስንጣላ እንግዲህ ያ ትዳርም ደግሞ አልቀጠለም፣ ፈረሰ። ተመልሼ ሲሄድ በመጣላት ነው እንግዲህ ከቤት የወጣሁት ማለት ነው። ከዛ ቤት ወጥቼ ወደ አዲስ አበባ መጣሁ። የአዲስ አበባ ህይወትሽ በ16 ዓመቴ ያገባሁበት ነው። ከዛ በኋላ 1 ዓመት ነው እንግዲህ ከባለቤት ጋር የነበረው። 1 ዓመት ነው የቆየው። ከዛ ወይኑ እንዳፈረስሽ ወደ አዲስ አበባ መጣሽ። ከአንድ ዓመት በኋላ እሱ ሲያገባኝ እንግዲህ የነበረው ነገር አልነበረም። በቤተሰብ ሀብት ነበር ያገባኝ። ሲያገባኝ ደግሞ ሌላ ሴት 80 ነበረበት። የእሷን 80 ሳይቀድ ነው እኔን ያገባኝ የነበረ። በተከታታይ በጣም ይከሰስ ነበር፣ ይጣላ ነበር። ከዛ እኔን ያው እንዲፈታ በብዛት ጫና በዛበት ማለት ነው። እና የሁለት ወር ጽንስ ይወጣል። በራሱ ሰዓት ነው የወጣው ጽንሱ። በዛ እኔ እና እሱ ተጣላን። አውጥተሽው ነው አላወጣሽውም በሚል እኔ ምንም ያደረኩት ነገር የለኝም አልኩት።
እሱ ተከፍቷል ይመስለኛል በዛን ጊዜ። ከዛም በኋላ ወደ ባህር ዳር የሚባል ሀገር ይዞ ይመጣ ከጎንደር። ባህር ዳር ላይ ስንሆን ወርቅ ነበረኝ፣ ወርቅ እሱ ይገዛልኝ፣ ወርቆች፣ ያንገት፣ የጆሮ ምናምን እነሱን ይዞ ጠፋ። እሱ ነው እንግዲህ የመፈታታችን መንስኤ ሆኖ መጨረሻ ላይ በቃ ከዚህ ሁሉ ስቃይ ከማይ ብዬ አዲስ አበባ አጎት ነበረኝ፣ ወደ አዲስ አበባ ጠፍቼ መጣሁ ማለት ነው። በቃ አዲስ አበባ መጣሽ? አዎ። አዲስ አበባ ስትመጪ ነው እንግዲህ የህይወትሽ ፈተናዎች ጥሩ መጥፎም ጎን የጀመረው ማለት ነው። እውነት ነው። እስቲ እሱን አጫውችኝ። መጀመሪያ ሰው ቤት ነው የገባሁት። ሰው ቤት በምገባ ጊዜ ያው ወንደላጤ ቤት ውስጥ ነው የገባሁት እና ቀን ላይ ለሱ የሚያስፈልገውን ነገር እሰራለሁ፣ መኪና አጥብለታለሁ፣ ምን እለለታለሁ። ማታ ላይ ደግሞ ይዞኝ ይተኛል ማለት ነው። ከተኛም በኋላ ደግሞ አብሮ እንደ ሚስት ይዞኝ አይተኛም፣ ሂጂ መኝታሽ ጋ ብሎ ወደ መኝታዬ እንድሄድ ያደርገኛል። እዛ የስነ ልቦና እንትን አደረብኝ። ምክንያቱም ፈልጎኛል ሚስቱ ነኝ ብዬ ሁሉ እያሰብኩኝ አብሬ ብዙ ሰዓት አሳለፍኩ ከሱ ጋር። ከዛም በኋላ ግን እንደ ቤት ሰራተኛ ነው ሁኔታውም ሁሉም ነገር የምናሳልፈው። ከዛ በቃ ይሄ ለኔ አስፈላጊ ነገር አይደለም ብዬ እየኖርኩም እያለሁኝ አክስት ነበረችኝ እዚህ አዲስ አበባ ውስጥ፣ እሷ አባትሽ እየፈለገች ነው ብላ ከዛ ቤት ልታወጣኝ ስትመጣ እሱ አይፈልግም እንደወጣ በጣም ይፈልገኝ ነበር። በጣም ማለት ደላላ ነው ያገናኘኝ ከሰውየው ጋር። ሰውየው ግን በጣም ተመችቸው ነበር። አዎ፣ አይደለሁም እሱ በቃ በቤት ሰራተኝነት ያንኛውንም በቤት ሰራተኝነት እንድጠቀም ነው። ግን እንዳልወደደኝ ደግሞ ያወቅኩት ቤት ውስጥ ሰርቼለት ጣፍጦት በልቶ ቱኝ ተኝቶ ከዛ ሂጂና መኝታሽ ላይ ተኝ ነው የሚለኝ። ከእሱ ጋር ያስተኛኝም። ከዛ ያ ነገር እኔን አእምሮዬን ቀይሮኝ ወደ ጥላቻ ነገር በቃ ጥላቻ እንጂ እኔ ቢወደኝ ኖሮ ለምን እንደዛ ያደርጋል? እየሰራሁለት ነው፣ እያደረግኩለት ነው፣ ከኔ ጋር እያሳለፈ ነው፣ ለምን ጠልቶኝ ሂጂ አለኝ በሚል በቃ ሰው ቤት መስራት የሚቅርብኝና ራሴን ችዬ እሰራለሁኝ ብዬ ወደ ካፌ ውስጥ ለመስራት እንትን እያሰብኩ ያለ አክስቴ መታ አስወጣችኝ። ስታስወጣኝ እኔ አይደለሁም አባትሽ ነው፣ አባትሽ በጣም አዝኖብሻል፣ ልጄ ጠፍታ ሄደች ብሎ አባትሽ ብቻውን እያወራ እየሄደ ነው፣ አባትሽ በጣም ይወድሻል ስትለኝ የተወሰነ ጊዜ ሄድኩኝ። ግን ያው የነበረው ድሮ ያሳለፍኩት ጫና ትንሽ ነበረ፣ መግለጽ ብዙ ባያስፈልግም ጫና ስለነበረ የዛም ጫና ነው እንግዲህ ጠፍቼ እንድመጣ ያደረገኝና ወሰደኝ። ተመልሼ ደግሞ ጠፍቼ መጣው ማለት ነው። ከዛ በኋላ እንግዲህ ካፌ ውስጥ ነው የገባሁት። ካፌ ውስጥ በገባው ሰዓት ነው እንግዲህ ሁሉንም ነገር የህይወት ነገሮችን ለማሳለፍ የተገደድኩት። ካፌ ውስጥ ገብቼ ሬስቶራንትም ካፌም ነው ያ ቦታ፣ በመስተንግዶ ውስጥ ነው የምሰራው። ወደ ካሳንቺስ የሚባል 4 ኪሎ አካባቢ የሚታየው ከሆነ የመጀመሪያ ስራዬን የሰራሁበት አካባቢ እሱ ጋር ነው። እሱ አካባቢ ቅዱስ ራኤል ቤተክርስቲያን ነው አጎቴ ነበረኝ። ከዛ ከአጎቴ ወጥቼ ነው እንግዲህ ያንን ነገር ሳደርግ የነበረው። መጀመሪያ ካፌ ውስጥ ስገባ ያው ስራ እሰራለሁ፣ ማታ ላይ ደግሞ ወደ ሌላ ነገር ይዤሽ ልዝናና አብረን እናሳልፍ ምናምን የመባል ነገር መጡ። ከዛ በዛው ምንን ለመድኩ ማለት ነው፣ ገንዘብን ለመድኩና ፈጣሪንም ራሴንም ቀጥታ ወደ ቢዝነስ ዓለም ውስጥ እንደዚህ በቀላሉ ገንዘብ የማገኝ ከሆነ ገንዘብ የማገኝበትን ነገር መምረጥ አለብኝ በሚል በጣም ክርስቲያን ነኝ፣ ቄስ ናቸው፣ አጎቴ ቄስ ነው፣ አባቴ ዲያቆን ነበረ። በጣም በጥሩ የሆነ ከኦርቶዶክስ ቤተክርስቲያን ቤተሰብ ነው የመጣሁት። ግን ቀጥታ እዛ ካፌ ውስጥ ስገባ ግን ቀን ስሰራው ላለው ማታ እንዝናና ብሎ ይዞኝ ከመሄድ ሰው ጋር ማደርና ራሴን አሳልፌ መስጠት ጀመርኩ ማለት ነው። ስለዚህ አዲስ አበባ ስትመጪ የመጀመሪያው ሴትነትሽን ተጠቅመሽ ወይም በአቋራጭ ገንዘብ የምታገኝበት መንገድ ያኔን የለመድሽው ሀ ብለሽ የጀመረው እዛ ጋ ነው ማለት ነው። እዛ ነው የጀመረው። ግን ምንድን ነው የጀመረበት ነገር? ያ ወንደላጤው እንደነገርኩሽ ቀን ስሰራለት ከሆነ በኋላ ማታ ላይ ይዞኝ በሚያድር ሰዓት ከዛም ደግሞ ሂጂና መኝታሽ ላይ ተኝ በሚል ሰዓት የሆነ ያደረብኝ ተጽዕኖ አለ። እኔ ሴት አይደለው በቃ እንዴት ለምን አልፈለገኝም ለምን እንደዚህ ሚስቱ አላደረገኝም ብዬ በውዴታም ሳይሆን ከቤተሰቦች ጠፍቼ ነው የመጣሁት። ጥሩ ያልሆነ መንገድ ላይ ነው ያለሁት። ማንም ከኔ ጋር የለም፣ ክርስቶስ ብቻ ነው ከኔ ጋር ያለው እና ለምን አልፈለገኝም? ለምን ወደ እሱ አላቀረበኝም በፍቅር? እና እኔ የተጠላው ነኝ ማለት ነው፣ ያልተወደድኩ ነኝ ማለት ነው፣ ትዳር ፈትቼ ነው የመጣሁት ከዛ ከቤተሰብ ጠፍቼ ብዙ አይነት ጫና ስላለ ለምን አልፈለገኝ ብዬ እዛ ጋ ነው ህይወቴ እዛ ጋ ይጀምራል ተበላሸ ማለት ለአንቺ መጀመሪያ አብሮ መተኛት ጥሩ አይደለም ሳይሆን ያሰብኩት እኔ ጥሩ አይደለሁም ማለት ነው።
مطفوني مالت مسوي في اللي جيني مالت نويين وراسيني أستبقتين ببر بس عبروي مثلاً يتجبرون سيادر جيميست النت بوتاون ما عبروي مساتش مسلوشنا ببر نبرة مجبون كتمجبة يعني شين سيت النت كجيني بوهلا كن بوهلا بس أزيجا مسمار ليش ودا بوتاش سيلش أوكي عند سو سلتني أبتر ميست لهونم لك أوكي بق عند زي متجاكم ميتشال لك كميلونا جر على مفلك سلزي سملك كاني سيت النتين دفلكا سوني منجا سيت النتين شرتي كانت مجلس للميلو هاسابي متاش زغانو غنيتا نسسو زغانو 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 يعني نجار جنزب سيساتين بجيبو بتأمني عليك أسكت لمن مين كباين سنوبي على السفكم نبرني بسات إن كبر بق أي فل جينال وردوني بمستند إني قاعد نور على تقولوا يادر قال نبري السفكت من نجار على سايلين نيتلي عينونا كذا وها لانجدي كافي رمو جاب تشين دنزا أينس نجار وردوش ساي عندك أن بلت كان نيتلي عيسو نيتلي عيسو نجرمي بعند سو برجم كذي ما جوزر تشالكم أنا كرسي متى بكا جنزب نومت تكامل لبين بي عصبي أنا نجار أدرك وياكن هاتيات نو هاتيات من جد أبزت وصلة ملا لسوي هيوتي تساساته هنا هيوتي تبلش هنا مالتنا كجزابير على سفكركم أني جزابير بني ميت الرماي دلهم أني هاتياتني يا سيدني بقونت بتأمي ودك ودك كما هاتياتني بني بكنتوا عاف يسوس ميت الرماي دلهم منا هاتياتين دلهم هنا የነገውን ነገርን ለሰዎች ትልቅ ትምህርት ስለሚሆን እኔ ተፈጠሩ ህፃናቶች ደግሞ የኔ ተሳሳተ ህይወት ይዘው በዛ መንገድ እንዲቀጥሉ ገና ህፃን ለጋ ህፃናቶች ናቸው ያስፋቸውና የኔ ህይወት ቀርቶ እነሱ መሰረት እንዲሆኑ እንዲኖሩ ለማድረግ ነው ይሄንን ህይወት አብለሽ ከጀመርሽ በኋላ ለምን ያህል ጊዜ ቀጠልሽበት በዚህ ህይወት ውስጥ ምን ያህል ዘመናቶችን ኖርሽ እንግዲህ ወደ 8 አመት አሳልፌያለሁ እነዚህ ልጆች የተፈጠሩት በዛ በ8 አመታት ውስጥ ነው አዎ ከተለያየ አባት በስራ ላይ ሆነሽ ማለት ነው አዎ በስራ ላይ ሆኜ ነው እንግዲህ ያው በብዛት ዛካፊ ውስጥ እንደነገርኩሽ ባሳለፍኩበት ሰዓት ብዙ አልቆየውም ከተለያየ ሰዎች ጋር እንደዛ ሳሳልፍ የሆነች ጓደኛ ሴት ገጥመኛለችና እንደዚህ አይነት ቦታ ላይ ከመታሳልፊ ቆንጆ ቆንጆ ሆቴሎች አሉና እኔ ላስተዋውቀሽ ላሳይሽ ትለኛለች ምናም ስላት አይ ገንዘብ በደንብ እንድታገኚ በቃ እኔ ሳይሽ በጣም እንተና ለወንዶች ተፈላጊ የሆነ ነገር አለሽና ሌላ ቦታ ይጅሽ ሊድ ሆቴል ትለኛለች በቃ እሺ ብዬ ከሷ ጋር የሆነ ሬስቶራንት ውስጥ ይዛኝለች ያ ሬስቶራንት ቀን ምግብ ምናምን ይበላበታል ሌሊት ላይ ደግሞ እንደ ባር ማታ ላይ እስከ 6 እስከ 7 ሰዓት ያመሻል የሚመጡት ወንዶች የሆነ ነገር ተጠቅመው ከዛ ሴቶች ይዘው ክፍል አለው ያንዳንዱ ያልጋ ክፍል አለው ከዛ ይዘው ይሄዳሉ ማለት ነው እዛ ቦታ ላይ ነው ወሰደችኝ እንግዲህ አጭ ጓደኛዬ ከዛ በኋላ በደንብ በቃ ራሴን አጋልጬ ለተሳሳተ መንገድ ተጋላጭ ሆንኩኝ ማለት ነው ገንዘብም በደንብ ታገኚ ነበር በደንብ የሚባል አይደለም ልጆችን ራስሽን ልጅም ምንም ሳላደርግ ራሴንም የተሳሳተ ህይወት ከተቼ ልጅ በሚመጣብኝ ጊዜ ሁለት ወር ሶስት ወር ምናምን ይያልኩ ወደ ሰባት ጊዜ ያህል ነፍስ ከውስጤ እንዲጠፋ በማድረግ ይሄ ሁሉ ምንድነው መጀመሪያ ከእግዚአብሔር ራቅኩኝ እግዚአብሔርን ሳላስፈቅድ ወደ ኃጢያት ውስጥ ገባው ከዛ በኋላ ኃጢያቶችን ሰራው ነፍስ መግደል ኃጢያት ነው እግዚአብሔር አይወድምና ያንን ሁሉ ነፍስ አውጥቼ ስጥል በስራው ደስተኛ አልነበርኩም ቀጥታ ገንዘብ ለማግኘት ብቻ ነበር ስራውን የምሰራው ገንዘቡን አግኝቼ ደግሞ በቀላሉ አግኝቼ በቀላሉ አጠፋዋለሁ ማለት ነው ያው በቀላሉ የሚገኝ ነገር በቀላሉ አገኘዋለሁ በቀላሉ ደግሞ አጠፋው ነገም አገኘዋለሁ በሚሳብ ደግሞ መልሼ ጥሩ ልብስ ለብሳለሁ ጥሩ ጫማ አደርጋለሁ ጥሩ ነገር እበላለሁ ከዛ በኋላ መልሼ ደግሞ በዛው ልክ ደግሞ አጥፍቼ ደግሞ እንደገና ለማግኘት ደግሞ ያን ሄዳለሁ ያንን በመከራ ያመጣውን ገንዘብ ደግሞ ከእንደገና ደግሞ ለማግኘት ደግሞ ተመልሼ ሄዳለሁ ማለት ነውና ሳሳልፍ የማሳልፋቸው ወንዶች እንደዚህ ነው ወንዶች እንደዚህ ነው በየማውራት አልፈልግም ራሴ እኔና እኔ ብቻ ነኝ ጥፋተኛው ምክንያቱም ባሁን ህይወቴ ላይ በጣም ጥሩ የሆነውን እውነት ለመናገር ቃላት ያጥረኛል ቃላት ከቃላትም በላይ ነው እውነት መግለጽ ስለሚከብደኝ ነው ወንድ ልጅ ነው ወንድ ልጅ ለዘላ ዓለም ይኖር ነው ማለት ለምን አንዱ ሲጥልሽ አንዱ ደግሞ እጅሽን ይዞ ያነሳሻልና እንጃ አላቅ የወንዶችን ነገር እንዲበቀላል ዝም ብዬ
የሚገልጸው ነገር አይደለም። ለምን እነሱ ናቸው ሲርበኝ የሚያበሉኝ ቤት ክራይ የሚከፍሉልኝ። አልቅሼም ባይ ሲፈስ እንባይን ጠርገው ከወደኩበት ቦታ አንቺ እኮ እናት ነሽ፣ አንቺ እኮ እህት ነሽ፣ አንቺ እኔ መሰለ ሴት ምናምን ብለው ከወደኩበት ማያሳያቁኝ በመኪና ይዘውኝ የሚሄዱ ከድካም የሚያሳርፉኝ እኔ ማለት እንደዚህ አሁን ለብሼ ስታይ ይሄ የኔ ልብስ አይደለም። እኔ በቃ ትናንትና ላይ ሌዘር ጫማ ሌዘር ምናምን አድርጌ አሳልፍ ያለው። ከዛም በኋላ ደግሞ አጥቼ በቤተ ክርስቲያን ስለምን ደግሞ የተቆራረጠ ልብስ ሰው እንዲያምነኝ ማለት ነው። ልብስ ጠፍቶ አይደለም ሰው እንዲያምነኝ የተቆራረጠ ልብስ ለብሼ ደግሞ እና ይህን እንደዚህ እንኳን አምሮብኝ እንደዚህ ራሴን ጠብቄ እንደሄድ ያደረጉኝ ወንዶች ናቸው። ለምን ወደኩ ተቸገርኩ ብዬ በየቤተ ክርስቲያኑ ሳለቅስ፣ ኦርቶዶክስ ቤተ ክርስቲያን ሳለቅስ ኦርቶዶክሶቹ፣ ቸርች ቦታ ሂጄ ቸርች ሳለቅስ ነቢያቶቹ የተባረኩ የተባረኩ። ስማቸውን መጥቀስ ባልፈልግም በእኔ በኃጢአተኛዋ አፍ እከሌ እከሌ ብዬ መጥቀስ አልፈልግም፣ ግን አይዞሽ አትወድቂም ብለው በፋይናንስ ዓለም ላይ ለእኔና ለልጆቼ የሚበላ ነገር በመስጠት እንደዚህ አምሬ ቆንጆ ሆኜ እንድታይ ያደረጉኝ ወንዶች ናቸው እንጂ ጥቃት ፈጸሙብኝ ወይ እንዲህ ያደረጉብኝ አልልም። ለምን እኔ ነኝ ጥፋተኛዋ፣ እኔ ነኝ የተሳሳተ ህይወት ውስጥ የገባሁት፣ እኔ ነኝ ጌታዬን ያልጠበቅኩት፣ አምላኬን ያልጠበቅኩት፣ በተሳሳተ መንገድ ውስጥ የሄድኩት እኔ ነኝ። በእውነት በጣም አስተማሪ የምትሆኝ ሴት ነሽ። በህይወትሽ የደረሱብሽን ውጣ ውረዶች በሙሉ እከሌ እንደዚህ አድርገውኝ እከሌ እንደዚህ አድርጎኝ ሳቲ ወይም እከሌ ናቸው ብለሽ ማንም ላይ ሰበብ ሳታደርጊ ብሌም ሳታደርጊ ራስሽ ሙሉ ለሙሉ ኃላፊነቱን ወስደሽ ከኔ ተማሩ ብለሽ መምጣት ራሱ በጣም የሚበረታታና የሚደነቅ ነገር ነው። ቅድም ወንዱ ትልቁ ልጅሽ ክልስ ይመስላል በጣም ቆንጆ ልጆችሽ፣ አንቺም ስቲል ቆንጆ የምትባይ ሰው ነሽ። በምትኝ አይነት የህይወት ውጣ ውረድ ውስጥ ሆነሽ እንኳን ጥሩ የሆነ ገጽታ ውስጥ ያለሽ ነሽ። ልጆች ደግሞ በጣም የሚያምሩ የመጨረሻውም፣ መሀለኛውም፣ ትልቁ ደግሞ በጣም ነጭ ቀይ ነው እና ክልስ ነው አበሻ አይደለም ልሽኛል። ቅድም የጀመርሽልኝ ነበረ ትልቁ ልጅሽን የወለድሽው በአረብ ሀገር ህይወት ነበረሽ፣ እዛ የኖርሽው ኑሮ አለ አይደለም? አረብ ሀገር የነበረኝ ህይወት አይደለም አሁን ያልኩሽ፣ እዚሁ አዲስ አበባ የተሳሳተ ህይወት የገባሁበት። ከሬስቶራንት በኋላ ቀጥታ ትልልቅ ናይት ክለቦች ውስጥ ስራ መስራት ጀመርኩ ማለት ነው። ያው በተለምዶ ሴቶች ያውቁታል፣ ምናልባት አሁንም እዛ ቦታ ላይ የሚሰሩ ሴቶች ይኖራሉ። እኔ እንግዲህ ካቆምኩት ወደ 7 ዓመት ሆነኝ ማለት ነው። ከ7 ዓመት በፊት ግን የምሰራባቸው ቦታዎች ስማቸው አንደኛው በጣም ትልቅ የሆነ ቦታ ነው፣ ኮንኮርድ ይባላል በተለምዶ ወደ በቅሎ ቤት አካባቢ ጎተራ የሚባል አካባቢ ወደ መስቀል ፍላወር እንግዲህ እኔ የነበርኩት እዛ ነው በብዛት ተከራይቼ የምኖር የነበርኩት። እዛ አካባቢ ኮንኮርድ ይባላል እንግዲህ ትልቁን ስራ ሳካሄድ የነበርኩት ለ5 ዓመታት ያህል እዛ ቦታ ላይ ነው። እና ዜጎችን አገኝ ነበረ፣ የተለያዩ ዜጎች ናቸው በብዛት ህንድ አለ። እኔ ያው አለባበሴ የህንድ አይነት ልብስ ለብሳለሁ፣ የፓኪስታኖች ልብስ ለብሳለሁ። በቃ ልክ የህንድ ስታይል አደርግና ህንዶችን አገኛለሁ፣ ቻይኖችንም አገኛለሁ። በብዛት ግን የወደድኳቸው ሳውዲ አረቢያዎችን ነበረ። ለምን ምን ይሉኝ ነበር? በአረብኛ እንቲ ሼክሊክ አረብ ይሉኛል። በአማርኛ ምንድን ነው አረብ ትመስያለሽ፣ ከአረብ የመጣሽ ነች ሲሉኝ፣ አይ ለአና ሀበሽያ አና ኢትዮጵያ ያላቸዋለሁ። ለምን ኢትዮጵያዊ ነኝ፣ የኢትዮጵያዊነቴን ማንነት ማሳወቅ ከኔ የበለጡ ኢትዮጵያውያኖች ቆንጆ ሀበሻዎች አሉ እና ኢትዮጵያውያን ማሻላ ኢትዮጵያ ሄሎ እላቸዋለሁ። ሄሎ ማለት ቆንጆ ማለት ነው እና ቆንጆች ናቸው ስላቸው ማሻላ እንት ሼክልክ አረብ በቃ መዳም ትመስያለሽ ምናምን ይሉኝ እና ከእነሱ ጋር ማሳለፍ ጀመርኩ። በጣም ወደድኳቸው፣ እነሱም ይወዱኝ ነበር እና በተከታታይ ይሄን ነገር ስሰራ እንግዲህ ያው ከአንድ መሐመድ የሚባል በደንብ በተከታታይ የሚያገኝ ከውጭ እየመጣ እየሄደ የሚያገኝ አረብ ነበረ። ከዛ ያው ተመችቶት ከሄደ በኋላ ነው እንግዲህ ለታላቁ ልጄ አባት የሚሆን ስሙ አብዱልአዚዝ ይባላል። በዚህ አጋጣሚ መናገር የምፈልገው ነገር እውነቴን ነው፣ ህይወቴን በሙሉ አሁንም ቢሆን በጣም ደስ ብሎኝ በህይወቴ በቃ ቢያንስ እንደው ዘና ብዬ እንድኖር ያደረጉኝ እነሱ ናቸው። በእውነት እውነት ለመናገር ለምን ለሴት ልጅ በጣም ያዝናሉ። ሴት ልጅ በደንብ በልታ በደንብ ጠጥታ ጥሩ ልብስ ለብሳ ፊቷን እስከ መቀባት ድረስ የሚደርሱ አረቦች አሉ። ማኪያጅ ይባላል በእነሱ። ሜካፕ ይዘው ይመጣሉ። የልብስ አይነት በጣም የተለያዩ ልብሶች በሻንጣ ሞልተው ይዘው ይመጣሉ። እሱን ነው ሰጥተውን አልብሰውን አብልተውን በደንብ ነው የሚንከባከቡን የነበረ እና መሐመድ የተባለ አረብ ለአብዱልአዚዝ
سلكي ساتو ليلى متبال سيتالچ بتام كونجو نات بتام تچواچ نات بتام بقى اندزي سيلو اسو دوللي كسعودي بزين كان متالو يلينال اش بي ايرپورت تقبلكوت كسو غا بقى اسلفن معناتنو اسكا 15 كان ميهونو ياسلفنو انغدي كذا بوحالا اسو ياو كتلايي وندوچ كا سلمتنيا ልጅ እንደሞልድ አይቀም ምንም ነገር አይቀም እሱ በቃ ተጠቀመ ሄደ ስለዚህ አሁን ልጅ እንዳለው የልጅ አባት አይቀም አይቀም ምንም ከልጅ አባት ጋርም ግንኙነት የለሽም አድራሻውም የለሽም ምንም የለኝም እሱም አይቀም ልጅ እንዳለው እሱም አይቀም እኔ በዛን ወቅት የተወሰነ አብራችሁ የተነሳችሁት ፎቶ አለ በወቅቱ አብረን የተነሳ ነው የለንም መሐመድ የሚባል አረብ ያልኩሽ ኮንኮርድ የሚባል ሆቴል ላይ አብረን የተነሳ ነው ፎቶ ነበር እሱ ይኖረኛል ቢያስባለሁ በሱ እንግዲህ በፌስቡክ ፈልጋለሁ ብዬ ያሰብኩ ባለው በሰዓት ላይ ነው እንግዲህ እናንተ ጋር የመጣሁት እስቲ እንግዲህ እግዚአብሔር አምላክ እሱም ያደርገው አይታወቅም እሺ እንፈልጋለሁ አዎ 10 አመት ሆኖታል ሰዎች በ30 አመትም ይገናኛሉ እና የልጅን ህይወት አበላሽውበት የልጅን ህይወት ጥላሸት ቀባውት ብዬ ነው ማስበው ለምን እስካሁንም በደንብ መፈለግ ነበር ቢመጣር ነበር ግን ከዛ የበለጠ የህይወት አባቱ ያለመዳንት ኢየሱስ ክርስቶስ ስለነበረ በተከታታይ ቤተክርስቲያን በመሄድ እሱን ነው ያሳወቁት ያለው አባቴ ማን ነው ሲለኝ ያለ መድኃኒት ኢየሱስ ክርስቶስ እሱ ነው ያንተ አባት ለው ነበር የሚጠራው ባንቺ አባት ስም ነው አዎ በእኔ አባት ስም ነው የሚጠራው በእኔ አባት ነው ሰርካ ለማስራት ለኡል አስራት ብዬ ነው ማስጠራው ግን ይሄ ስተት ነው እኔ እንደናት አስጠራውት እንጂ መጠራት ያለበት በአባቱ ስም ነው ለመጨረሻ ጊዜ እንስራ ያቆምሽው መቼ ነው ታስታውሻለሽ ለመጨረሻ ስራ ያቆምኩት አሁን መናገር ባልፈልግም ግን ግዴታ የመጣውበት አላማ ሁሉ ዋናውና ትልቁ ይሄ ስለሆነ ወደ ቦሌ መድኃኒዓለም አካባቢ ሸገር ህንጻ የሚባል አካባቢ ነው ቶሞካቡና ይባላል እዛ ወደ ውስጥ ገባ ብሎ የሚኖር ቪላ ቤት ውስጥ አንድ ወንድም በጣም ጥሩ የሆነ ሰው እህቴ ነበረች እሱ ቤት ተሰራ ነበር በሷ አማካኝነት እዛ ቤት ተቸግሬ አልቅሼ ነው ይልኝ በየሆስፒታል ታመሜ ስጣራት የስለቴጅ ነው ሲሏት እንደዚህ እንደዚህ እህታለች እንታማብኛለች ምን ሆና ነው በምን ደርሶባት ነው እንደዚህ እንደዚህ አይነት ችግር አለባት ቤት ተቸግራ በጣም ትጨነቃለች ታለቅሳለችና ምን ላድርጋት ብላ ወደኔ ስትመጣ በቃ ሂጂ ብለው ላኳት እኔ ጋር መጣ በቃ ምን ሆነሽ ነው ስትለኝ በቤት ክራይ ምክንያት እየተሰቃየው እንደማለቀስና በዛን ሰዓት አራስ ልጅ ነበር ዮሴፍ ይባላል ከልዑል ታናሽ አለ ወንድሙ እሱን ይዤ ወሊድ ላይ ወጥንሽ ችግር ህመም ተፈጥሮብኝ ነበር ደም ግፊትና በዛን አማካኝነት ታማሚ ሆንኩኝና ገባሁ ሆስፒታል ለምንድን ነው እንደዚህ ሆንሽ ብላስ ጠይቀኝ ጻንጄ ሰዎች አላከራያሉኝ እና የት ልውደቅ ስጋባ ምከፍለው ገንዘብ አጣሁኝ ተቸግሬ ነው እህቴ ስላት ቆይ እስኪ ላሰሪዎች ይላማክራቸው ብላ ስታማክራቸው እንደዚህ እንደዚህ አይነት የተዘጋ ቤት አለ ብለው እዛ ቦሌ መድኃኒያ ለማካቢ ያልኩሽ እዛ ቦታ ላይ ገባለሁ እዛ ቦታ ላይ ሆኜ አራሱን ለሰራተኛ ሰጥቼ እኔ ስራ መስራት ጀመርኩኝ ስራው ሌላ ስራ አይደለም ያንኑ የነበርኩበትን አካሌን ወደ መሸጥ ህይወት ውስጥ ገባለሁ ማለት ነው ከዛ በኋላ እንግዲህ የሰራው ያ ቤት በነፃ ነበር የተሰጠኝ ሰዎቹ ያው ትንሽ ጠንከር እስከምት ድረስ እዛ ቦታ ሰጥተንሻል አሉኝ አመሰገንኩኝ በእውነት በዚህ አጋጣሚ በጣም ላመሰግናቸው ወዳለሁ በጣም የተባረኩ ክርስቲያኖች ናቸው በጣም የተባረኩ ናቸው መብራት በነፃ ቤት በነፃ ሁሉ ነገር በነፃ ተደርጎ ተሰጥቶኝ ከዛም በኋላ እንግዲህ የህይወት ፈተና የጀመረ ማለት ነው በጣም ከስጋዬን እየሸጥኩኝ ከኖርኩኝ ህይወት የበለጠ ፈተና ነው የገጠመኝ ያ ሁሉ ሲሆን እዛ ቤትስ ኖሪ ያው ይሄን የተለመደውን ስራ እየሰራሽ ነበር ኑሮሽ ነው የምትገፊው አዎ ምክንያቱም መጀመሪያ እነሱ እንዳያውቁ የተወሰነ ተጠነቀኩኝ ምንድነው እሷ እንደዚህ አይነት ህይወት አላት ብለው እነሱ እንዳያውቁኝ አያውቁኝም ታሪክሽን አያውቁም ነበር ሲያስቀብሽ ታሪክን የሚያቆጥቴ ብቻ ናት እንዴ ከመጀመሪያ ከገጠር ያመጣዋት እኔ ነኝ ከዛ በኋላም ደግሞ የእናቴ ልጅ ናት እሷን ቤት ውስጥ አስቀምጬ እኔ ያንን ስራ ሰራ ነበር ያንን ስራ እየሰራው ነው እንግዲህ እንደዚህ አይነት ነገር መጣብኝ ልጅ ስላት በቃ አንቺ ሁሌም ለሰው ነው ገንዘብሽን የምታባክኚ አንድ ልጅ ኑርሽ እኔ አልለይሽም ብላ መጽሐፍ ቅዱስ ትመልልኛለች ማትለይኝ ከሆነማ እስካሁን ይሄን ያህል ነፍስ አጥፍቻለሁ ስለዚህ አንቺ አብረሽኝ የምትሆኝ ከሆነ ልፍጠረው ይሄን ህፃን በህልሜ በጣም የሚገርም ህልም አይቼ ነው የሆነ ተክሊል ከላይ ላይ ተደፍቶልኝ ሙሉ የዲያቆን ልብስ ለብሼ አይቼ ነው ከዛ ይሄን ነፍስ ባላጠፈው ደስ ይለኛል ስላት በቃ አለው ትለኛለች እሺ ብዬ በቃ እሷ ያያለች አካሌን እየሸጥኩኝ ያን ልጅ 8 ወር ላይ ነው እንግዲህ አካሌን መሸጥ ያቆምኩት ለመውለድ 8 ወር ሲቀረኝ እንደዛ ያደረኩኝ ከዛ በኋላ እግዚአብሔር ይመስገን ልጅም ሲፈጠር በጣም የሚያምር የፀሐይ ብርሃን የመሰለ ልጅ ተፈጠረ
ከዛ ካቆምሽ በስራሽን ቀጠልሽ እንደገና ኑሮ ማሸነፍ ስለላለብሽ እንደገና ወደ ኋላ ተመለሰሽ ያንን ስራ መስራት ጀመርሽ ከዛ በኋላ ነው ቀድም እንዳልሽኝ እንዳጫወርሽኝ እዛ ከባቢ በጠበቃ ስራ ይሰራ ያለ አንድ ግለሰብ ህይወትሽን መረበሽ የጀመረው ከዛ በኋላ ነው ጥያቄ ከዛ በኋላ ነው እዛ ሲያዛ ጫጭ መዳን ያለ ምንድን ነው ያለሽ ማን ነው እሱ ምን ብሎሽ ነው እንዴት ነው ህይወትሽን ሊረብሽ የቻለው የመጀመሪያው እንግዲህ መጀመሪያው ዛህ ቤት ውስጥ እንደገባው ቤቱን በጣም ያው ጥሩ ያልነበረ ነገር ነው የነበረው ይቆሸሸ ነው በጣም ብዙ ነገሮች ግቢ ውስጥ አሉ በጣም ምናምን በቃ በጣም ቆሽሾን ሳይው እኔ ደግሞ ቤት ተሰጥቶኛልና ባለቤቱ በጣም የተባረከ ሰው ነው እሱ ሌላ ቦታ ስራ አለው እዛው አካባቢ ነውና ሰምቻለሁ ስለዚህ እሱ ውጪ እንዳይለኝ ብዬ ግቢውን ማጽዳት ጀመርኩኝ ግቢውን አጸዳሁት ያ ይቆሸሹ ነገሮችን ያ በቃ ለአይን የሚቀፉ ነገሮችን አስወግጄ በቃ ግቢው ሳር በሳር ነበር ሳሩን አጫሳጭጄ በቃ ዝም ብሎ እንጨት ምናምን በቃ በጣም ለህፃናቶች የሚሆን አይደለም ከዛ ያን አጸዳሁት አሳመርኩት ከዛ ስንኖር እዛ ቤት ውስጥ የሚኖር ለኔ ጥበቃ ነው ተብሎ ነው የተዋወቁት ሙሉ ቪላ ቤት ነው 3 ክፍል ቤት 2 መኝታና 1 ሳሎን እና ደግሞ ኪችን እና የሻወር ገንዳ ያለው ቤት ውስጥ ነው እንግዲህ እሱ ያለው እኔ ደግሞ ሰርቪስ ነው የተሰጠኝ 2 ክፍል ያለው ሽንት ቤት ያለው ሰርቪስ ነው የተሰጠኝ ማለት ነው ላንቺ ለግልሽ ለግሌ ነው ዚሙሪ 2 ክፍል ነው 2 ክፍል እና ሽንት ቤት አለው ሽንት ቤት ሻወር አለው ላንቺ ተሰጠሽ ለኔ ተሰጠኝ ዚኑሪ ስለዚህ እዛ ግቢ ውስጥ ያላችሁት ሁለታችሁ ናችሁ ማለት ነው ሁለት ወር ነው የተሰጠኝ ሲሰጠኝ መጀመሪያ ለሁለት ወር ተብሎ ነበር ይተሰጠኝ ለሁለት ወር ተብሎ ነው ይተሰጠኝ ከዛ እኔ ሳጸዳው ያንን ነገር እናምን እንደዚህ ሲያዩ እንግዲህ እሷም እህቴ የምነሱ ቤት እየሰራች ነው ያው ለሷም በማሰብ ይሆናል አንድ አመት አስቀምጡኝ ማለት ነው እነሱ አንድ አመት ሲያስቀምጡኝ ግን ያው እህቴ ስትነግረኝ ብዙ ነገሮች እንደሚሰሙ መብራት ታባክናለች ውሃ ታባክናለች ምናምን ያንን ነገር ማን ይናገራል ምናምን ነገር በየስ ነግራት ያው እዛ ቤት ውስጥ አለ መሰለኝ የሚያይሽ ሰው ምናምን ስትለኝ እኔ እሱን መከታተል ጀመርኩ ማለት ነው ስትገቢ ተዋውቀሽዋል ስትገባ ተዋውቀው ነው በቃ ለሱም ቁልፍ ተሰጥቶታል እኔ ቁልፍ ተሰጥቶኛል እሱ እንዳለ ባለቤቷ ነገረችኝ እሱ ነው ግቢ ውስጥ ያለው በቃ ብላ በመኪና አስገብታኝ ነው ሄደችው እኔ እና ያ ቤት ለምን ተዘጋ የሚለው ሁሌ ጥያቄ ሆነብኝ ነበረ ለምን እኔም ሰው ነኝ ክርስቲያን ነኝ እንዴት እንደኔ አይነት ደሃስ ለምን አላስጠጉበትም ወይም ደግሞ ለምን አይሰራበትም ወይም ምን ሆኖ ነው በሚል በጣም በተከታታይ ይበሳጭ ነበርና ዝም ብዬ ግቢውን አጸዳለሁ ኖራለሁ ከዛ ሳይሱ ነው የሚወጣ የሚገባው እንግዲህ ከዛ ያው ተግባባን ሰላም ደህና ነህ እንዴት ነሽ መባባል ጀመረ ከዛ በኋላ የተለያዩ ነገሮች በአድ ነገሮች ማየት ጀመርኩኝ እኔ ደስ የማይሉ ነገሮች ማለት በግቢው ላይ ከዛ ልጆቼ ጤና ያጡብኛል ቴ ይሄ ነገር ምንድነው ብዬ በቤተ ክርስቲያን መዞር ጀመርኩ ማለት ነው ከቦሌ መድኃኒዓለም እስከ ግቢ ገብርኤል ከግቢ ገብርኤል እስከ ሲኤምሲ ማርያም ቃላት የለኝም የማልሄድበት ቤተክርስቲያን አለ የተባለበት በተለይ ደግሞ ገዳም አለ የተባለበት ለምን ፈተና ውስጥ ገባሁኝ በጣም ነው ግቢው ላይ የተለያየ ይሄ ቀንድ አውጣ የሚባል ነገር አይጥ ቅዳሜ ደግሞ ደም ይረጭበታል ከዛ በቃ ከዛ እኔ በተከታታይ ልጆቼ ትልቁ ልጄ ዶሮ ይወዳል ዶሮ አረቦች እንዴት ለመድሹ ብትይኝ አረቦች ሩዝ መስመቲ የሚባል እና ያንን መስመቲ የሚሰሩት በበግ ስጋና በዶሮ ስጋ አድርገው ነው መስመቲ ሩዝ ከስጋ ጋር የሚሰሩት ያንን ነገር ለምጄ ነበር ከነሱ ከአረቦቹ ጋር ማለት ነው የለመድኩት ደግሞ ምንድነው ሳምንት ይመጣሉ በሳምንቱ ሳምንት በግ ያርዳሉ ዶሮ ያርዳሉ እንደፈለጉ ነው ዘና ብለው በልተው ጠጥተው ይሄዳሉ ያንን ነገር ስላስለመዱኝ እኔ በባዕድ ነገር በማምለክ ሳይሆን ወይም ጥንቆላ ነገር በማምሟርት በማውቂ አይደለም ስጋ ስለምወድ ብቻ በግ የማረዱ አቅም የለኝም እንጂ እኔ በጋርጄ ለልጆቼም ለፍሪጅ ውስጥ አስቀምጬ ለረጅም ጊዜ እንደሚሆነኝ አውቃለሁ ግን ዶሮ ደግሞ በትንሽ ዋጋ የሚገዛ ስለሆነ ዶሮ አርጄ ለልጆቼ አበላለሁኝ እንግዲህ እዛ ግቢ ውስጥ የሰራሁት ነገር እኔ ነው በቃ ዶሮ ያቺን ያለችኝን ስጋ ከምገዛ ብዬ ጥሩ የእጅ ሙያ አለኝ እውነት ወጥ ምግብ ምናምን መስራት በጣም ጎበዝ ነኝ እውነት ለመናገር በዛ ያቺን ሰርቼ የኔ ኃጢያት እቺናት እንግዲህ በተከታታይ ደሞ ሴት ዶሮ አታርድም በጣም ነውር ነገር ነው አሃ ራስ ሸሽ ምታርጁ እኔ ራሴ አረድኩኝ ከዛ አባት ጋር ሄጄስ እንዲ ነው ምናምን ነገር ስል ኃጢያት ነው እንደዛ ማድረግ ስላደረክሽም ንስሐ መግባት አለብሽ ጸበል መጠመቅ አለብሽ ተባልኩኝ እሺ ብዬ እሱን አደረኩኝ እሱን ካደረኩም በኋላም ደግሞ አደረኩኝ ድጋሜ ለልጆቼ ስለምን ባል የለኝም አጠገብ ያለውም ሰው ደግሞ ያው ጓደኛዬም ስላልሆነ የምንም አይነት የወንድና የሴት ቀረቤታ ስለሌለ እኔ በቃ እንደዛ ማድረግ አይደለም ባካባቢው ወንድ ጠፍቶ አለ ሞልቷል ከሱ ውጪ አለ ያ ነገሬ ስተት ነው እኔ በራሴ እንደዛ ማድረጌ ትልቅ ስተት ነው እነት ለመናገር ለምን እኔ የራሴን ስተት መናገር ስላለብኝ ነው ብቻ በተደጋጋሚ እነዚህ ነገሮች ያረክሽት መገቢ ነበር አሩርጋለሁኝ ነው ሰውየው በመልኩ ነው አንቺን የረበሸሽ
እሱ እንግዲህ እኔ የማደርጋቸው ነገሮች አሉ ብዬ ሳላስብ የሆነ ሰዓት ላይ ሰራተኛ ቀጥሬ ክርስቲያን ነኝ በክርስቲያን እንደዚህ ክርስቲያን የክርስቲያን ነጭ ልብስ ነበር ለብሼ እንግዲህ ያየኝ ማለት ነው ስተት ከኔ ያየምለው ስራ ለመስራት በማታ ዓለም ያለኝን ህይወት አያቅም ማታ ላይ ወጥቼ ስጋይና ሽጬ እንደማስተዳደር ልጆቼን አያቅም እንግዲህ እዛ ቤት ሆኜ ነው እሱም ያየኝ ከዛ በኋላ ወጥቼ ሰራተኛ አስቀምጬ ወጥቼ በሚሄድበት ሰዓት እኔ ያው አረበኛ ቋንቋ እችላለሁ ብዬሻለሁ እና ካሳለፍኳቸው የሴተኛ አዳሪ ህይወት ሳሳለፍ ካሳለፍኳቸው ሰዎች ውስጥ የወደድኳቸው ሰዎች የሳውዲ ሰዎችን ነው ብዬሻለሁ ለምንድን ነው ለምሳሌ እንግዲህ ሽቶ ውስጥ ቀቢያውን የምትመርጪው ቴስት ይኖርሻል አይደለ እኔ አሁን እንደዛ ነው ከተጠቀምኳቸው ሰዎች እኔን ከተንከባከቡኝ ሰዎች የመረጥኳቸው አረቦችን ለምንድን ነው ብትይኝ እኔ ራሴ የሆነ ሌላ ሴቶች ፈረንጅ ሊፈልጉ ይችላሉ ጣሊያናዊ እስራኤላዊ ሊፈልጉ እኔ ደግሞ አረብ የፈለኩበት ምንድን ነው አብልተውኝ በደንብ ተንከባከቡኝ በደንብ ሜካፕ አድርገውኝ በደንብ ልብስ አልብሰውኝ መሆኑ ብቻ አይደለም ያንን የስጋዊ ህይወት እዚህ ጋር ነጥብ ልትጅልኝ የሚገባ ማለት ነው ፈልጌው አይደለም የምሰራው ቀጥታ ገንዘብ ለማግኘት እና ከቤተሰቦቼ ተበሳጭቼ ተናድጄ እነሱንም ስለረበሽኩኝ ብዬ ነው የወጣሁት ስለወጣሁ ገንዘብ የለኝም የሚያስተዳድረኝ ነገር የለም ገንዘብ ለማግኘት ስሰራ ደግሞ እነሱ በትግል ነው ሌሎቹ ህብረተሰቦች ያንን ነገር የሚጠቀሙት ማለት እንዴት ነው ለምሳሌ 1000 ብር ከከፈሉሽ ያ 1000 ብር በቃ የሚያስገኝ የሆነ ግንኙነት መፍጠር ይፈልጋሉ ያ ነገር አልተመቸኝም አረብ ጋር እንደዚህ አይነት ነገር የለም እንደዚህ ማስቸገር አንቺ ከፈለግሽ በፍቃድሽ ነው ካልፈለግሽም ሁላ አተኝተው አብረው ያድራሉ ካንቺ ጋር ምንም ነገር ሳይነኩሽ ክፍያው አይቀርብሽም ከዛ ክፍያው አይቀርብኝም አይ የኔ ትልቁ ነገር ነው ጥሩ ትዝታ ጥሎብሻል በደም ጋር ልዑልን ነፍሰ ጥሩ ሆኖ በነበርኩበት ሰዓት የሆነ አረብ ያቀ ነበር ሌላ እንቲ ምስኪና ብር ስለሌለሽ እኮ ነው ይሄንን ስራ መስራው እንጂ አንቺ እኮ እንደዚህ የምትሆኝ ሴት አይደለሽ በቃ ማፊ ሙሽክላ ማለት ችግር የለም ማለት ተረድቼሻለሁ ተኝ ከኔ ጋር ሳልፊ ግን ምንም ነገርኛ ሐራም ነው እርጉዝ ሴትኛ እንደዛ አናደርግም ሐራም ነው አለኝ በቃ ያስተኛኛል አድራለሁ ለ10 ቀናቶች የሚሆን ገንዘቤ ግን ይታሰብ ነበር $100 ነበር የሚሰጠኝ $100 ብታምኝም ባታምኝም ወደ ካሳንቺስ ኢንተርኮንቲኔንታል የሚባል ሆቴል ታቂው ከሆነ በስም ሲጠራ እዛ አካባቢ ነው እዛ ሆቴል ላይ ነው እንግዲህ ተመልከችና በጣም ለኔ ትልቅ ቦታ አላቸው አረቦችና አረቦችን ስለመፈልግ ስለነበረ የአረብ ልብስ ነው ለብሼ በጨለማ ስወጣ አየኝ ያ የተጠመጠምኩት ከዛሽ ቀን ማታ ድረስ ምንም መረጃ የለውም ስላንቺ ስራሽ ምን እንደሆነ ምንም ነገር ትልቁ ፈተና ቤት ኪራይ ነው ወደዛ መጣለው ብዬ ነበር ካነሳሽ አይቀር ቤት ከተሰጠሽ ለምን ሁሉ ነገር ከተሟላ ወደዚህ ስራ እንዴት ተመልሰሽ ገባሽ ቢሆን በኋላ ላነሳው ነበር ካነሳሽ በዚህ አያይዘሽ ለምን ትክክለኛ ነገር መናገር ስላለብኝ ነው እዛ ግቢ ከገባው ሰዓት ጀምሮ ቤቴ ዘግቼው ተከፍቶ ማግኘት ጀመርኩ በተከታታይ ለልጆቼ ምግብ የሆነ አንዳንድ ነገሮችን በቃ የሆነች ነገር ለማድረግ ምክንያቱም እኔ ሰዎቹ ቤት ሰጡኝ እንጂ በአካውንቴ ገንዘብ አያስገቡልኝም ወይም ደግሞ አስቤዛ በየቀኑ ይዘውልኝ አይመጡም ግዴታም የለባቸውም ክርስቲያኖች ናቸው የተቻላቸውን ነገር በገባው ሰዓት ምግብም ምንም ሰጡኝ አይደለ ከዛ በኋላ ደግሞ ቤት ከሰጡኝ እኔ መንቀሳቀስ አለብኝ ብዬ መንቀሳቀስ ጀመርኩ በፊት መንቀሳቀሰው አይነት እንቅስቃሴ ከዛ የተለያየ አይነት ነገሮች ግቢ ላይ ተረጭተው ለምሳሌ እንደነገርኩሽ እንደ አይጥ እንደ ቀንዳውጣ እንደ የተለያየ ነገሮች ሳይ በጣም ለኔ ይከብደኝና እየወጣው መጸለይ ጀመርኩ በየቤተክርስቲያኑ እየሄድኩኝ ጸበል ልጆቼንም እየሄድኩኝ እኔም በቃ እንደዛ ማድረግ ስጀምር የህፃኑ ልጄ ፎጣ በእሳት ሲቃጠል አይዋለሁ ዮሴፍን ልጄ ነው የገባሁት ገና ብዬሻለሁ አንድ ወር ሁለት ወር ላይ ነው እዛ ግቢ ልጄ የገባሁት በእሳት ይቃጠላል በእሳት የሚያቃጥለው የት ነው እዛ ቤት ውስጥ ያለ የሆነ እንደ ወንድ ተመስሎ ነው የሚታየኝ ያንን ጥበቃውን አይደለም የሚመስል መልኩ ሌላ መልአክ ነገር ነው የሚመስለው ቀይ ነው ረጅም ነውና በእሳት ይቃጠላል ወይኔ ልጄ ብዬ ውሃ ደፋበታለሁ ውሃ ስደፋበት ይጠፋል በሶስት ለተከታታይ ቀናቶች ነው የታየኝ ከዛ ይሄ ነገር ምንድን ነው ብዬ በቤተ ክርስቲያን እጄ ለአባቶች ነገር ህፃኑ በከባድ እንትን ላይ ነው ያለው መቃጠል ተቃጥሎ ቢቀር ጥሩ አልነበረም እንኳንም ውሃ ደፋሽበት ሲሉኝ ምንድን ነው በልጄ ላይ የተደረገው ነገር ብዬ ሳስብ በተከታታይ ትልቁም ደም ይፈሰዋል ትንሹ በቃ በግንባሩ ነው እኔ በህይወቴ አይቼውም አላቅ ስቃይ ነው በቃ ቤቱ ተከፍቶ አገኘሁት ከቤቱ ጋር ግን የተያዘው ነገር ምንድን ነው ብዬ ሳይ ዘይት የሚመስል ነገር ይፈሳል የሆነ ነገር ተደፍቶ ምናምን ማገኝ በሩ ጋር ማለት ነው ቆይ ቤቱ ተከፍቶ የምታገኘው እንዳልሽኝ አንቺ ለስራ ለሊት አድረሽ ስትመጪ ነው ወይስ አይደለም መጀመሪያ ሰራተኛ ማልቀጠርኩ ብቻዬን ነው የገባሁት ብቻዬን ገብቼ ግን
የተለያዩ እስራቶች እንዳልኩሽ ግቢውን ካጸዳው ምን ካልኩኝ በኋላ ቀናት ቀናቶች አሏቸው። ለምሳሌ አርብ ለቀዳሜ እሁድ አካባቢ ሰኞ ምናምን አካባቢ የሚጣሉ ነገሮች አሉ ግቢ ላይ። ምንድነው ይሄ ነገር? በተለይ ደግሞ የሞቱ ነገሮች ናቸው የሚጣሉት፣ ወፍ፣ አይጥ። ከዛ በኋላ ማን ላይ ተጽዕኖ አሳደረብኝ? እዛ አጠገቤ ያለው ጥበቃ ላይ ማለት ነው። አጠገቤ እኔ እና እሱን እና ያ ግቢ ተሰጠን። እሱ የግቢ ቁልፍ አለው፣ እኔ ግቢ ቁልፍ አለኝ። ሌላ ማንም ሳይ እኔ እንዲፈልግ ነገር እዛ ግቢ ምትኖር በቃ ሁለታችንን። ከግቢው ደግሞ ጎን ራሱ ሰውየው ባለቤቱ የገዛው ደግሞ እንደገና ሌላ ቤት አለ። እሷ እንግዲህ የኖረች ናት 17 ዓመት የኖርኩ ነኝ ብላኛለች። እሷ 17 ዓመት ከኖረች ግቢው ባለቤት ማለት ናት ብዬ እሷን ብዙ ትኩረት አላደረግባትም። ትኩረት የማደርገው እኔ ጥበቃው ላይ ነው። ለምን አጠገቤ ፊት ለፊት ስላለ ብዙ ነገሮችን የማየው እሱ ላይ ነው። ለምን እኔ እንዴት እንደዚህ ሆንሽ ብትይ ልብስ አስጥቼ ውጭ ላይ ያሳድራለሁ የህፃናቶችን ልብስ። ከዛ ካልሲያቸውና ውስጥ የሚያደርጉት ልብስ ቦዲያቸው፣ ከእንደገና ደግሞ የእኔ ልብስ የቢጃማዬ ደግሞ እንደዚህ መሀል ላይ ተቆርጦ ተወስዶ ይህን ነገር ሳይ መከታተል ጀመርኩ። አይ ይሄ ቤቴ ውስጥ ችግር አለ ማለት ነው ብዬ ቤቱን ተከፍቶ ሳገኘው፣ በተከታታይ ደግሞ በልጅ የማይሆን እዚህ ግንባሩ ላይ ነው ድፍት የሚለው ሄደው ከእጄም አምልጦኝ ይሆናል እንደዚህም የሆነ ላጥበውም ይሆናል በዚች በግንባሩ ነው ሂዶ ድፍት ሲል ወዲያውኑ በአፍንጫው ደም ይፈሳል። በተከታታይ ደግሞ ምንድነው ቁራ የሚባል ነጭና ጥቁር አለ፣ እሱ መጥቶ ያርፋል። እሱ አምት መጥቶ ቁርቁር ካለ ከጮሆ በኋላ ነው እንግዲህ ይሄ ነገር በልጄ ላይ የሚከሰተው። ከዛ ሌሊት ደግሞ ህፃኑ በጣም የተለየ ለቅሶ፣ በጣም ለቅሶ፣ የማልቀሱ የሚዘገንን ነው በጣም። ለምን የሆነ ስቅስቅስቅስቅ ልጄ ምን ሆነ ብዬ ደግሞ ሳነሳው ደግሞ ደህና ይሆናል እና ይህ ነገር ነው እዛ የደረሰብኝ። ያንን ሲደርስብኝ አይ እንደዚህ ከሆነማ እነሱን ማሳከምም አልችልም ምንም አልችልም፣ ስለዚህ መስራት አለብኝ ብዬ አሰብኩኝ። መስራት ሲኖርብኝ በቃ ቦሌ ነው ጥሩ ግቢ ተሰጥቶኛል፣ ስለዚህ እነሱ ገንዘብ ስጡኝ ማለት አይጠበቅብኝም። ድሮ የምሰራውን ስራ መስራት አለብኝ ማለት ነው ብዬ ስራ ልጆቼ ከድሮ ውጭ ወደ ሌላ አዲስ ህይወት የሚለው ሀሳብ አልመጣልሽም? በቂ ነገር የለኝማ። ለምሳሌ ልክ ነሽ፣ ሻይ ምናምን እያፈላሁ በፌርሙስ ይዤ ምናምን መሸጥ ነበረብኝ። ምክንያቱም ከተማ ላይ ስንኖር ካለኝ ከባዱ ነገር የሰው ልጅ ማረፊያ ነው። ማረፊያሽ እርግጠኛ ከሆንሽ ለዚህ ነው ደካማ ነኝ ያልኩሽ። ከዛ በኋላ ወደ ሌሎቹ ነገሮች ከዛ ውስጥ መውጣት ይቻል ነበር። እውነት ነው፣ ትክክል ነው፣ ትክክል ነው። ግን የኔ ያንቺ ድክመት ብለሽ ብትጠይቂኝ የኔ ድክመት በቀላሉ ገንዘብ ስለማገኝ፣ ለምሳሌ ረጅም ሰዓት ልጆቼን እያንከራተትኩ ሻይ ይዤ ከምሸጥ በቃ በሰላሳ ደቂቃ ወይም ደግሞ በአንድ ሰዓት ትንሽዬ ጊዜ ከወንድ ጋር አሳልፌ ወንድ ልጅ ገንዘብ ስጠኝ ብዬ ተቀብዬ ሳመጣ ልጆቼ ሰፊ ሰዓት ከነሱ ጋር አሳልፋለሁ። ልጆቼን ከመውደድ የተነሳ ነው ይሄ። ለምን ትቻቸው ረጅም ሰዓት ከቆየው ትልሽ ትልቁ ልጄ ላይ መጀመሪያ ያነገርኩሽ ነገሮች አሉ። ትልቁ ልጄ ላይ መጀመሪያ እየተውኩት ቤት ውስጥ እያስቀመጥኩት በሚሄድበት ሰዓት የተለያዩ ጥቃት ልጄ ላይ ደርሰውበታል። ምክንያቱም ከሰራተኛ ጋር ነው ብዬ እንቅልፉን በተኛ ሰዓት በጣም ብዙ ነገሮች ደርሰውብኛል ብሎ ልጄ ነግሮኛል እና የዛን ጊዜ ታንቄ በሞት ደስ ባለኝ። የዛን ጊዜ ራሴን ባጠፋ በእውነት በጣም ለምን እኔ ነኝ ይሄን ያደረኩት? የሰውየው ጥቃት የጀመረው አንቺ ስራ ስትወጪ የዛችን ቀን የአረቡ ልብስ ለብሰሽ ሲያይሽ የጠይቀሽ ጥያቄ ይኖራል መሰለኝ እንደዚህ ብሎሽ ኖ ስትዩ ከዛ በኋላ ነው ጥቃቱ እነዚህ መረበሾች የመጡት ወይስ ሳይጠይቅሽ ወይም እፈልግሻለሁ እንተኛ የሚለውን ጾታዊ ጥያቄ ሳያነሳልሽ ጀምሮ ያን ቤት ከገባሽ ጀምሮ ሰላም የለሽም? ከሰውየው ጥያቄ በኋላ ነው ረብሻው የመጣው ወይስ ረብሻው ድሮም የነበረ ነገር ነው? እንደገባሽ ያን ቤት እንደረገጥሽ ቤቱን እንደረገጥኩኝ ጀምሮ እንግዲህ የተደረጉ ነገሮች አሉ ነው ብዬ የማስበው። እኔ የኔን ነገር የኔን መፈለግ ሴት ስለሆንኩኝ በሴትነት የመጠቀም ምናምን አይመስለኝም። እኔ መሰለኝ በስነ ስርዓት ህፃናቶችን ይዤ ከገባው ሰዓት ጀምሮ ሁለት ህፃናቶች ነው ዮሴፍ እና ልዑል። ዮሴፍ የአንድ ወር ህፃን ነው። ክርስትና ያስነሳሁትም እዛ ቤት ውስጥ ነው። ልዑሌ ደግሞ ያኔ 5 ዓመት 6 ዓመት ቆንጅዬ ልጅ ነው። እና እነሱን ይዤ ስገባ ልጆቼ ላይ ነው ትልቅ ነገር ያየሁት። ለምን ልብሳቸውን ሳሰጣ አልኩሽ፣ ዘግቼ በሄድኩበት ሰዓት የተደረገው በሩ ተከፍቶ ግቢው ላይ የሚጣለው ነገር እሱ ነው። እንግዲህ እሱ ምን አይነት አሰራር እንደሆነ እኔ ሙያው ስለሌለኝ አላውቀውም። በቃ እሱ ነገር ምን አመጣብሽ ለምትይኝ ግን ልጆቼ በተከታታይ ደማቸው ይፈሳል። እኔ በተከታታይ ለቅሶ አበዛለሁ። ቤተክርስቲያን ሄጄ እንባ ይቀድመኛል። በቃ ምንድን ነው የሆንሽው ምናምን ነገር ችግር ነው። በቃ መቸገር ጀመርኩኝ ማለት ነው። በቃ እኮ እነዚህ ነገሮች የሆኑት መጀመሪያ ሰውየው ያንን ነገር ጠይቆሽ ኖ ካልሽ በኋላ ነው የመጡብሽ እነዚህ ፈተናዎች? አይደለም፣ መጀመሪያ የነበረ ምናምን የለውም። ጥያቄ ሳይሆን እንግዲህ እህቴ ያልኩሽ እነሱ ቤት መሰራው ልጅ የሆነ ነገር አድርገሻል እንዴ? ሰው መጥቷል እንዴ? እዛ ቤት ያለው ሰው ለእነሱ መልእክት አስተላለፈ፣ እነሱ ደግሞ እኔን ስለሚነግሩ ልንገረሽ ብዬ ነው ትለኛለች። እንግዲህ ትልቁ ነገር እዚህ ላይ ነው። በቃ ምንድን ነው ስላት፣ የሆነ ሰው ገብቶ ነበር ግቢ ውስጥ አለችኝ። አዎ
من دونه بتاع متشجر على لوني كذا يونش كسر اللي جذابي يبي نام نقدر سيد عرب عيني على لو ما لتنو وش لاي كذا ولا يا عرب زيكا ما ساج فلي جيب نام بلين ليلين على ما لتنو بعرب عيني أنا وسيا وراو كذا أنا عرب عيني ما لس بقول تعال تبكم فين ما ساج علي ما ساج على لو بزجر نو بيستيكو أنتي فين كيت متاش نام سلي زيكا بيني وتعزني أقعد أمي هنا نو نا تشجري لما نتوافق بيجي توافقت كذا عند زينو بيتيش منا إني بيتايد اللام سوسة توينو إني بفيت عند زي عربوش كسرانة برا سلزي بزيجار هيدنا بزيجات عينو نسل وسلكشين سجين نفرد لقشالو عنا قرشالو قانقوا سلتشال شيلين على مالتنو إيش بيجي سلكين ستوت كذا بيتي هينو بيجي عنا بيتها سيوت كذا من تاني عبت فرش لينو منا أيه يا الله أنتي تنامي هنا علي أيوة سلو إس أنا توش مزينو ميتينو تالين أو بتأم عزنا الناس تعزن ليرداين أمس متوبراو تتو ياتنا أمس متوبرست عيننا هيدا كذا سوبل كمان بلاورتوه يهونا عرب بيتوس أسقبتها ما تعرفتو توهات وتا كله جو تجاس تاني توادرا أني غرقوار بيجا وزاري لي ألف ألف باوراو منو ما نتعلم دين سوي وسلاية بتشا عزنونو زي فرش لينه متنيو زي قارنو نا متبيو سألش بلو عزنونو عندي أني قام قاس لتنا غرقو بتشانو سودا سيلو بلو هيدنجي يا سوندال ولا درم من أني ديزاينات نقدر ألجمركم ميزة ساعات كذا استلين سوا جبنا دزين دزين نقدر بلو أدرقولين كذا مدام متوات متانا دكنا كفريجوس راسو يجزو مجيب سب سوام تتوسط كين بق أيه نيا دركو تنجبنا كذا سلسو يهون أنا قصت نقدرين أنتي تندزي تكتات تلين بميل بتأم أني سما كتات الجمركم على تنو لمن إندزا بوزيتيف نقدر لنا سلمني نقدر أني كبيون ساتي يساوني اللي أتاك إيه فرق قال مالس رميل وملك تين بس كذا وانا يجمر كتاني كذا بفيت إن أنا كركوش لبس أستشي لبس تفاين ليلي تلاي يرجو تشي لبس أنا ما تدرك ولا تشون دي أدرنا تمرت بيت لو تلاقو جبي قبل البنات أتفق رولة نبرة سكاس رنجك في الديمار عند أباد سمعت شو متكس بيت كباني أهوني وقت يستدار አባ ገብረ ዋሂድ ይባላሉ ከመጥቀስም ካስፈልጋ አላፍርባቸውም ትልቅ አባት ናቸው ምክንያቱም ግቢ ገብርኤል ቆሜኔ ንስሐ ገብቻለሁ እና ንስሐ ስገባ የተናገሩት ቃል እስካሁን ውስጤ ስላልደ ነው በጣም ጥሩ አባት ናቸው እቺ ሴት እኔ ለገብርኤል ምገባ ሴት አይደለሁም ንጹህ ሴት አይደለሁም እኔ ቆሻሻ ነኝ ስለዚህ እኔ እዚህ ጋር ሆናችሁ አናግሩኝ ብላ ወደ ቤተ መቅደስ ወደ ቢሮ እንኳን ለመግባት ከብዷት ነው የነበረውና እቺ ሴት ራሷን በይፋ እኔ ሴተኛ አዳሪ ሰርቻለሁ አረቦችን ቆሽሻለሁ ቆሻሻ ሴት ነኝ ብላለች ስለዚህ ይሄን የመሰለ ልጅ ግን በእኔ ህይወት እንዲበላሽ አልፈልግም ስላለች ይሄን ልጅ ክርስቲያኖች ባካችሁን ትምርት እንዲማር እንድንረዳው ነው ብለው ሲያቀርቡ ሴቱ በጣም አለቀሰ ህዝቡ እንዳላለቀሰ በብዛት ምናሉ ሴቶች እንዴት አንቺ ራስሽን እኔ ሴትኛ አዳር ይሰራው እንዴ ቆሸሽኩ ለምን ትያለሽ እሳቸው ግን ምንድነው የገለጹት እኔ መቅደላዊት ማርያም ነኝ እኔ ቆሸሽኩ ሰው ነኝ ብላ ነው እንደዚህ ተናገረችውና እቺን ሴት እንደግፋት ባካችሁን ብለው ነው ይሄን ያህል እኔ እውነት እግዚአብሔር አምላክ ያክብርልኝ በጣም አመሰግናቸዋለሁ ለምን የሳቸው ቃል ነው እስካሁን ድረስ አጽንቶ ሊያኖረኝ የቻለውና ቅዱስ ገብርኤል ይፈልግሻል መልአኩ አንቺን ስለፈለገሽ ነው ህዝብ ፊት አምጥቶ እዚህ ጋር ያስቀመጠሽ ህፃኑ የገብርኤል ልጅ ይሆናል እዚህ ይማራል ብለው እስከ 10 አመት ነበር የፈቀዱለት ታዲያ እንዴት ነበር ሆነ ያ ነው ያጠፈው ጥፋት እዛ ቁጭ ብዬ እዛው ተከራይቼ የኖርኩ ይያለው እንግዲህ የአካባቢው ለቀሽ ስትወጪ ትምርቱ ተቋረጠ ለቀቄ በመሄድና ተቸገርኩ ብዬ ለታናሽዋቴ ስደውልላት እሷ ደግሞ ለሰሪዎቹ አሰሪዎቹ ደግሞ እዛ የተዘጋ ቤት አለ ብለው ሲቅስ ያስገቡኝ እኔ ደግሞ ሌላ ፈተና ውስጥ ገባው ማለት ነው ላይ ህይወትሽ መመሰቃቀል ጀመረ ከዛ በኋላ ተመሰቃቀለ ያኛው ህይወቴ እግዚአብሔር ፊት ቀርቤ ደና ንስሐ ገብቼ ቆሽሻለሁ ብዬ ህዝብ ተረድቶኝ ልጁን በጣም ሰው አይቶት እኛ ምን ረዳዋለን እቤት እንውሰደው ወይስ እናሳድገው እኔ ቃላት ያጥረኛል ከዛ አይ እኔ ጋር ይሆናል ግን የምትፈልጉት ሰዎች እርዱት ብዬ በቃ ትምርቱ ነው እኔ ፎከስ ትምርቱ ላይ ነው በቃ ደስ ያለኝ ትምርቱ እየተማረልኝ ስለሆነ እንዳልሽኝ በትምርቱ ጎበዝ ነው አንድ ክስ ውስጥ የሚወጣ ነው በጣም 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 እና እዛው እንትንም የቤተ ክርስቲያን ግዕዝ እንዲማርልኝ ያንን ነበር የኔ ሐሳብ ሳሊ ተምረት መቤታችን ቅድስት ድንግል ማርያም ወደ ሲኤምሲ አካባቢ ነው ክርስትና ያስነሳሁት የመቤታችን ልጅ ነው በተከታታይ ትገለጽልኛለች ይታየኛል ወደ እሷ እንደወስደው ወደ እሷ ግን እኔ ገብርኤል እዛ ጋር አምጥቶኝ እዛ ጋር ትምርቱን ከተማርልኝ ችግር የለውም ብዬ ንስሐ ስገባ የእመቤታችን የቅድስት ድንግል ማርያም ልጅ ነው በስለት ተሰጥቷል እመቤቴ ከብዙ አይነት ቆሻሻ ህይወት አውጥተሽኝ እውነት ይሄ ልጅ በአካሌ ውስጥ ከአረቦች ጋር ጫት ይበላሉ ጫት እየበላው ሺሻ እያጨስኩ ከነሱ ጋር መጠጥ ብቻ ነው ያልጠጣሁት ሲጃራ ብቻ ነው ያላጨስኩት እና ይህን ነገር ስላሳለፍኩኝ እመቤቴ እውነት ንጹህ ልጅ ከሰጠሽኝ ይሄ የአንቺ የቤተ መቅደስሽ አገልጋይ ይሆናል ብዬ ነበረ ንስሐ ቃል የገባሁት ለእሷ ቃል በገባሁት መሰረት በሶስት አመቱም ሄጄ ይሄ የእመቤታችን ስጦታ ነው ለምን
እኔ ኃጢአተኛ ነኝ እኔ እንዲሰርቻለሁ እኔ እንዲያድርጋለሁና መቤቴ አካል የሌለው ጎደሎ ልጅ እንዳይሆንብኝ አደራ ለአባቴ ለጌታዬ ለኢየሱስ ክርስቶስ ለመድኃኒቴ እኔ ኃጢአተኛ ነኝ ላንቺ ግን እነግራለሁ አንቺ ንገሪልኝ ለአባቴ ያልኩ አለቅስ ነበር በተከታታይ ጥቁር ልብስ ለብሼ የምሰራበትን የኃጢአት ልብስ ለብሼ ነበር ሷፊት ወድቀው ግን ልጁ ሲመጣ እኔ እንደሰራሁት የኃጢአት ስራ አልነበረም ይገርምሻል በጣም ያምር አሁን እግዚአብሔር ስራ ቆንጆ ደስ የሚል አባቴ ስሙ ይባረክ ጌታ ኢየሱስ ስሙ ይባረክ እውነት ቃላት ያጥረኛልና አሁን ይሄን ልጅ ትምርቱን ያስተጓጎልሽበት ያኔ ሆነው ወደ አድራሻ ለውጥ ስታደርጊ ነው አድራሻው ወነሽ ዛቤት ውስጥ የተገባው ትምርቱ መቀጠል የሚችልበት ማለት ይሄን ያለ የሰፈሩ በጣም ልዩነት ነበረው ትምርቱን የተሰጠው ልድብት ነበርኩ ወዝነኛ ነኝ በጣም ከዛ ከቦሌ መድኃኔዓለም ግቢ ገብርኤል ያመላለስኩኝ ከኬጂ ከአንደኛ ኬጂ እስከ ሶስተኛ ኬጂ አስመረቅኩት ተመረቀ ሶስተኛ ኬጂ አንደኛ ክፍል በሚሆንበት ሰዓት ነው እንግዲህ ወደዛ ሰፈር ለምን ይርቅሻል ሁሌ ልጃዝለሽ ዮሴፍን በጀርባ ያዝዬ ነው ያንኛውንም ማመላለስ የነበረው ይርቅሻል በሚል ሰበብ ትምርቱ የተሰጠው ድል ተስተዋለ ሁሌ ልጃዝለሽ ነው እንደገና ደግሞ ይረፍድብሻል ሊፍት ካገኘው ሊፍት አገኘው ካላገኘው ከአንድ ታክሲ አንድ ሲገባ ጭንቅላቱን ይመታዋል ትንሹ አዝዬው ነውና ለምንድን ነው እዛው አካባቢ ያለሽበት ጋር ማታስተምሪው ሲሉኝ ከፍዬ ማስተማር አልችልም ይሄ የፈቀዱልኝ ደግሞ የቤተክርስቲያን ትምህርት ቤት ነው ቤተክርስቲያኑንም እንዳያጣብኝ እዛ ስለተፈቀደለት እዛ እንዲማር ፈልጌ ነው ስላቸው ሰዎች በቃ ይዞሽና ብለው የትራንስፖርት ሰጡኛል በቃ ያንን ያገኘው ማመላለስ ጀመረ ነበር እየተማረልኝ ነበር ግን በቃ ከጥበቃው ጋር ያለኝ ነገር በጣም እየተበላሸና እየተጣላን ስንመጣ ነው እንግዲህ ቤቱን ለመልቀቅ ስገደድ የልጁ ትምህርት የተቋረጠው ከዛ በኋላ ነው አሁን ዋናው ታሪካችን የግለሰብ ህይወትሽን የረበሸው እንደዚህ ያመሳቀለ ያለው ግለሰብ ቃል በቃል ያለሽ የተናገረሽ ወይ የዛተብሽ ወይ ካንቺ የሚፈልገው ወይም አንቺ ለመረብሽ ምክንያት ይሆናል ብለሽ የምታስቢ ወይ ያለሽ ነገር አለ? ያለኝ ነገር ምንድነው? እኔ ያው በተከታታይ ማገኛቸው ግቢ ውስጥ የሚጣሉ ነገሮች ያልኩሽን መፍራት ጀመርኩኝ። ከመፍራቴ ጋር ተያይዞ ትልቁና ዋናው የተጣላንበት ነገር መታወቂያዬ ነው። መታወቂያዬ ከመጥፋቱ በፊት በቃ ምን በላው ስናጣ ያው ቤት ተሰጥቶናል ግን በጣም ችግር ላይ ወደቅን ከዛ ቦሌ መድኃኔዓለም ቅርባችን ስለነበር እዛ የሄድን ልመና ጀመርኩኝ ማለት ነው ቆይ እዚህ ጋር ላቋርጥሽና እንዴት የምትበሉስ ልታጡ ልትቸገሩ ቻላችሁ ምክንያቱም ህይወትሽን እየገፋሽ ነበር ወደ ቀድሞ ስራሽ ተመልሰሽና እንዴት ከመግባቴ በፊት ኦኬ ዝም ብዬ አይደለም የገባሁት ታግዬ ታገልኩኝ ወደዛ ነገር አልገባም ምክንያቱም ንስሐ ገብቻለሁ ብዬሻለሁ ግቢ ገብርኤል ንስሐ እዚህ በፊት ቆሜ እኔ እንደዚህ ነኝ ብዬ ከገባሁ በኋላ አሃ መሃል ላይ አቋርጠሽ ነበር አዎ አዎ ንስሐ ገባሁኝ እዛ ግቢ ገብርኤል ነው የገባሁት ንስሐ በቃ የመጀመሪያ ስራውን ሳቆ ንስሐ ገባሁኝ ከዛ በኋላ ነው እንግዲህ ያንንም ቤትም እንደዛ ልገባም የቻልኩት በቃ ከዛ ልጅ ወልደሽ እንደገና ህፃኑን መፍጠሬ ነው ሁለተኛውን ዮሴፍን ማለት ነው እንግዲህ ያንን ህፃን ይዤ ነው እዛ ቤት የገባው ብዬሻለሁ ከዛ ስራ ለመስራትም አስባለሁ ንስሐ ገብቻለሁ ኃጢያት ወደ ኃጢያት መንገድ አልመለስም ግን ደግሞ ስራ መስራበት ነገር እጄ ላይ የለም ማንንም ይሄን ነገር አያውቅም እኔ ብቻ ነው ማቀው ማጣቴን መጎሳቆሌን እኔ ብቻ ነው ማቀው የተረዱኝ ሰዎች በተሰጡኝ ሰዎች ደግሞ ምሰሪውስ ነገር ወይስ ምንድነው ችግርሽም አላሉኝም እነት ለመናገር በተሰጡኝ ዘወራሉኝ በቃ እነት ይሄ ትልቅ እንትን አለው ብዬ ነው ማስበው ለምን ምንድነው መስራት የምትፈልጊው እዚህ ቤት ውስጥ መስራት ትፈልጊያለሽ ወይ ወይስ እኛ ክፍል ውስጥ አድርገንሽ የሆነ ነገር ቢሉኝ ቢጠጉኝና ቢቀርቡኝ ውስጤን ብገልጽላቸው እንደዛ ወደ መጥፎ ነገር ማሄድም እኔም አልሄድም ነበር ብዬ ነው ማስበውና በተሰጡኝ ዝም አሉኝ በቃ ይሄ ነው እንግዲህ የተደረገው ነገርና ያው በርግጥ ትልቁ ነገር ነው ያደረጉት ቤትና ከዛ በኋላ ያለው ያንቺ ምንም ያደረጉኝ ነገር የለም እኮ ያው እንደ ቤተሰብ ይቀርቡኝ ውስጤን ቢያወሩኝ ነበር እኔ ፈለኩት ያው እነሱ ትልቁ ነገር ከበር አርገንላታል ከዛሬ እንደዚህ አይነት ስጄ ተቸገረችው ልጅሳ ቤት ባይኖራት ነው ቤት ካላት ትልቁ ጥያቄ እንቆቅልሿ ከተመለሰ ከዛ በኋላ ያንቺ ሩጫ ነው ብለው አስበው ስለሆነ እነሱን እንደዚህ ያላደረጉኝ ምንም ነው ሱን ሞከስ ሞራሉ ማይኖር ከባድ ነው ከማመስገኖች እንግዲህ የሚነገራቸው ነገር ይኖራል ብዬ ነው ያሰብኩት ለምን በታናሹ አህቴ በኩል የምሰማው ነገር ነበር አልኩሽ መብራት በጣም ትጠቀማለች ውሃ በጣም ትደፋለች ምናምን ታደርጋለች የሚል ነገር ያዋራብሽ ነው ይሄ ሊነግር የሚችለው ዛግብ ያለው አንዱ ግለሰብ ሱ በቃ ስትለኝ እንዴ ምን ነው እኔ ለምን መምጣቴን አልፈለገም ዛቡታ ውስጥ ለምን ምን ነው እንዲክፉክፉ ነገሮች ማውራት ጀመረ እንዳልኩሽ ያ አረቡንም ሰውዬ ማታ ገብቶ ጧት ወጣ የሚባል ነገር ተሰምቷል ሰምቻለሁ
ከዛ እንዴት ለዚህ እንደዚህ አይነት ነገሮችን አወራ ፖዚቲቭ እሱ ምን ሆኖ ነው ስለኔ እንደዚህ የሚያወራ በሚል ነው እንግዲህ አሉ አሉ ነው እንጂ አንቺ እና እሱ ፍለክ የተነጋገራችሁት ክፉም ደግም ነገር የለም ከዛም በኋላ እሱ ግን በቃ ከጀርባ ግን የሚሰሩና የሚጣሉት ነገሮች አይ ነበር ከዛ እንደዛ ከመሆኑማ ብዬ ቤተክርስቲያን መለመን ጀመርኩኝ በጣም ሲርበን በጣም ሲጣሉ እነዛ ነገሮች ስታይ ግቢ ውስጥ ያላችሁት ሁለታችሁ ናችሁና እንዴ ነገር ምንድነው አይ ከመጣራጠር ፍለፊት እነዚህ ነገሮች ምንድነው አንተ ጋር የሚወድቃሉ ግን አጣዳዋለሁኝ የሚል ጥያቄ አላነሳሽ እኔ ማቀ ነገር የለም ነው የሚለኝ አላቀም ነው የሚለኝ እኔ አላቀም እኔ አላቀም እሱን እኔ መሳ የሆነ መጣላትና ወደ እሱን ወደ መጠርጠር ደረጃ ይደረስኩበት ምንድነው ሽንት ቤት سنጠቃ ሽንት ቤቱ በጠጠር ይደፍነዋል ከዛ እሱ ውጭ ነው የሚጠቀም እዛ እነሱ የኮንስትራክሽን ሰራተኛ ነው ባለቤቱ እዛ ነው የሚውለው እነሱ ጋር ጥበቃ በመኪናም በምንም በሚሰራው ነገር እዛ ነው ጧት ይወጣል ማታ 3 ሰዓት ላይ የሚመጣ ወደኛ ከዛ በተከታታይ ስልኬም አይጠራም እሱ ግን ከግቢ ውስጥ ግብት ሲል እሱ ጋር ስትገባ ስልኬም ይጮሃል ከዛ ውጭ ግን እኔ ስልክ አይጮህም በሱ ተጠራጠረው ነበር ከዛ ሽንት ቤቱ ተደፈነብን እንዴት ላድርግ ምናምን ነገር ብዬ ስጠይቀው አይ እኔ ምን አቃለሁ አለኝ እኔ ስለማልጠቀም እዚህ ጋር ቆፈር ቆፈር አድርጋችሁ መጠቀም ነው አሲለኝ እንዴ እንዴት እንደዚህ ይሆናል እንዴ ማይሆንም ችግር የለም ባለቤቱ ቤት ሰጥቶኝ እንደ ሰራተኞች አምጥቼ ያሰራለሁ ብዬ ሰራተኞች አምጥቼ ሳስቆፍር ውጡ ባለቤቱ አልፈቀደም ደሞ ገንዘቡን የሚከፍላችሁ እሱ ነው እሱ ስለማይከፍል ሂዱ ችግር የለም እኔ ከፍላችኋለሁ እሱ ትንሽ ሼር ካረገኝ አረገኝ ካላረገኝ ግን እኔ ከፍላችኋለሁ ሲል እነሱ ሰደባቸውና ጥለው ሄዱ እነሱ ትንሽ ሲቆፍሩ ጠጠር ነው የወጣው ጠጠር የተደፈነ ጠጠር ከዛ እሱ ማልከፍትልኝ ሲል ያቺ ከጎናለች ያልኩሽ ሴት ሌላ የገዛው ባለቤቱ ቤት አለ እሷ ሳናግራት አሲድ ነገር አለ የሆነ ነገር በብረት ድስት ተፈልቶ የሚጨመር ነገር አለ እሱን ጨምሪበት ስትለኝ እሱን ነው አፍልተ ለሁለት ሶስት ጊዜ ስንጨምርበት ሄደ ማለት ነው እና ተከፈተ ሽንት ቤቱ ሌላም ቀን ደግሞ እንደዚህ ውሃ ይዘጋብንና እሱ ክፍል ውስጥ እዛ ቤት ትልቁ ቪላ ቤት ውሃ አለ እኛ ጋር ግን ውሃ የለም ከዛ ደወልኩና በስልኩ እንደዚህ ውሃ የለም እንዴት እናርስለው እኔ ቤት ውስጥ ግቡና ቅዱ ይለናል ሲንክ አለች ኩሽና እዛ ሲንክ ላይ ቀዳሁኝ ማለት ነው እኔ ከዛ መልካምነቴን የምታይ ዛኳርድ ቀዳን የገባሁት እኔ ውሃ ተዘግቶብናል እሱ ነው የዘጋውም እንዲህ ነው ምናምን ተውኩኝ ለምን በእግዚአብሔር ብዙ ስለጸናው በፈተና ብዙ ስላሳለፍኩ እሱ ደግሞ ከኔ በድን ያንሳል ወጣት ነው ክፉ ነገር ቢሰራ ምንም ችግር አይደለም እኔ አልፈዋለሁ ብዬ ነበረ ከዛ ስገባ ቤት ውስጥ ዝርክርክ ብሎ ጫማው ምንም ዝርክርክ ብሏል የሱ ቤት ፍራሽ አለ እዛ በቃ ለምን እኔ እንደዚህ ውሃ ቅጂ ብሎኝ የለም እኔ መልካም አድርጌ መውጣት አለብኝ ብዬ የሱን ጫማዎች ጠርጌ ወደ አራት ጫማ አምስት ናቸው እነሱን ጠራርጌ ሳህኖቹን ያልተበላባቸውን ሳህኖች አጣጥቤ አስተካክዬ ፍራሹን አጣጥፌ ወጣው ማለት ነው በስነ ስርዓት በቃ ከዛ ሲመጣ እግዚአብሔር ይስጥልን ውሃ ሰጠህን እዚህ ስላልነበረ ነው እንደዚህ እንደዚህ ኧረ እኔ በጣም አመሰግናለሁ እንዴት እንደዚህ አደረግሽ እግዚአብሔር ይስጥልኝ ምናምን አለኝ በቃ ጥሩ ነው አንተም ጥሩ ስላደረክልኝ ውሃ ስለሰጠኸኝ ነው ይሄን ያደረኩትና ሳይ እንደዛው ነው ሴት ነኝና ማለፍ አልፈለኩም ብዬ ነው እንግዲህ ከዛ በኋላ ሰራተኛ መለመኑ ሰልችቶኝ መለመኑ ምናምን ብሎኝ መለመኑ ሰለቸኝ ስልሽ እንዴት ነው ህፃኑን ይዤ እዛ ጋር ስቆም ቤተክርስቲያን ቦሌ መዳን ያለ ለምን ነው ይሄን የመሰለ ህፃን ምትለምኝበት አንቺ ሴት ለምን እንዴት አደርጋለሽ ትለኛለች የሆነ ሴት እውነትሽ ነው ግን በኃጢአት ስራ ነበረ ያንን ስራዬ ጥሩ ስላልሆነ ብዬ ልዙ ህፃኑ ምግብ ከመከለክለው ጧጧ ትምህርት ቤት ይሄዳል ምሳ መቋጠረው ምናምን እንዳይቸገር ቤት ሰው ሰጥቶናል ስለዚህ ለሱ ነው ለምግብ እንደዚህ ስላት እሺ ምን ያህል ነው ቤት ክራይሽ ምናምን ቤት ክራይ አይደለም ቤት ሰጥቶኛል ሰው እሺ ምን ልርዳሽ ታዲያ እንደዛ ከሆነ ይሄን መሰለ ህፃን ልጅ እንዳትለምኝ ይዘኛለች እንግዲያው አስቤዛ ምናምን ነገር ስላት በቃ እኔ በየወሩ 2000 ብር ሰጥሻለሁ ከዛ በኋላ እሺ ብዬ በደስታ የሷን እርዳታ ያቺ በወር ነው ማገኛትና ብዬ በቃ ያቺን እርዳታ ቀጥታ ስትገኝ በቃ እንደዛ ከሆነ ሰራተኛ ደላላ ጋር ልፈልግና እኔ ስራ መስራት አለብኝ ብዬ አሰብኩ ማለት ነው ከዛ ሰራተኛ መጣው ስራ ለመስራት ስወስን ያው ደካማ ሆንኩ ማለት ነው ለምን ንስሐ ገብቼ ነበር ብዬሻለሁ ንስሐ ገብቼ ያለ ሌላ ቀን ላይ የሚሰሩ ስራዎችን ማሰብ ሲገባኝ ቀጥታ ያ በፊት ስሰራ የነበረውን ደካማ ህይወቴን አሰብኩና በቃ አሁን ላይ ቦሌ ላይ ነው ያለሁት ጥሩ ምቹ ቦታ ላይ ነው ቶሎ ብዬ ገንዘብ አግኝቼ መለሳለሁ ለልጄ ሚለው ያ ነገር መጣብሽ እንጂ ሰምተሽኝ ከነበረ ቀደምም ልጄ ላይ የተለያዩ ጥቃቶች ደርሰው ነበር ትቸው በመሄድ ሰዓት ብዬሻለሁ ቡና ጠጣ ለማለት ለማስገባትም ያልፈለኩት በዚህ ምክንያት ነው እሱ እንግዲህ ሳላቀርበው ስቀር የበለጠ እኔን ይጠላኝ ነበር ማለት ነው ለምን ሴት ስለሆነች ከሰራችው ነገር ለና ለምን አላለችም ከዛ እሁድ በተከታታይ መታወቂያ ከጠፋ በኋላ በጣም የሚዘገንን ሳቅ ይስቅ ነበር
ይሄ ሰዎችን የምታበይጭበት የሆነ የንቀት ሳቅ የማፍሸቂያ በቃ በጣም ሳቁ ራሱ አለ አፌ ላይና በጣም እየሳቀ ያንን ጫትና ያንን እንትን ይበሉ ነበር ዛ ቪላ ቤት ውስጥ ያ ቪላ ቤት ግን እንደነገርኩሽ አይከራይም ምንም አይልም እሱ ብቻ ነበር ያዘው ማለት ነው በቃ ያን ነገር ሳይ በቃ እዛ ቤት ሊያሰጣኝ ይቻለው የመጨረሻ ነገር ምንድነው ብትይ የሰጡኝ ሰዎች ቤት ዘክተን ይወጣ ነው ቤት ስንመጣ ወፍ በደንብ ምትበር ወፍ ቤት ውስጥ ገብታለች በቃ ያኔ ነው በደንብ እንደሚገባ ያወቁት ያቺ ወፍ እኔ ቤት ውስጥ አስገብቻት አይደለም ቤቴና ጽዳድቼ ምን ብዬ አስተካክዬ ነው ልጆቼን ይዤ ወጣሁት ሰላም ነው ምንም ወፍ ምናምን ይባል ነገር የለም ስገባ ስከፍት ያቺ ወፍ ተቀምጣለች የዛ ሰዓት ስቅስቅ ብያለቀስኩ ልናስወጣ ስንሞክር አትወጣም ጨለማ ነው ማታ ላይ ነው የመጣንበት መብራቱን ልክ ስናጠፋው ወጣ ሄደች ጠዋት የቦሌ መድኃኒዓለም አስተዳዳሪ አባጡ መልሳን ይባሉ ነበር ይቀርባቸው ነበር ተቸግሬ እንዴት ላድርግ ከሰው ጋር ያገናኙ ያልኩ ይሄድ ነበርና እሳቸውን እጄ ሳናግራቸው ልጄ ሄኮ ሟርት ነው መጥፎ ነገር ነው እና ጸበል አድርጊ እስኪ ጸበል ቤቱን አስረጭው ምናምን እና ወፋን ግን ውሃ ውስጥ ከተትሻት ሲሉኝ ኧረ እኔ እንደዚህ አይነት ነገር አላደረኩም ስል አይ በቃ ይሁን ምንም አይደለም ጸበል ብቻ አርጭ ጸበል ያረክሰዋል ይሉኛል እሺ ብዬ ጸበል መርጨት ጀመር ከዛ ምን አለኝ አንድ ቀን አንቺ ብቻ ውሃሽን እርጪ ይሉኛል ሄደ ምን ማለት ነው ይሄን ነገር ሳደርግ ያናድደዋል ማለት ነው በሚል በቃ በተከታታይ አይጥ ይጥላል በተከታታይ አይጥ ይጥላል ለሰዎች ስነገር አይጥ ያንቺን ሰላም ለማሳጣት እና ያንቺን በረከት ለመውሰድ ነው ለነገርኩሽ በተከታታይ እርቃኔን ሆኜ ቀንዳውጣ ሲረጨኝ ሰውነቴ ሲበላኛ ቀንዳውጣ ይቻለው እርቃኔ ሙሉ ቁሜ ማለት ነው ቀይ ልጅ ጋር ህፃኑም እንደዛ ሲሆን አይቻለው እጁ እንደዛ ሲሆን አይቻለው ፎጣው ሲቃጠል አይቻለው ብዙ ነገር ልብሳቸው ሲወሰድ ቤታችን ተከፍቶ ዘይት የሚመስል ነገር ፈሶ አገኛለሁ ይሄ ከሆነ ይሄ ፈተና ነው ለኔ ከዚህ በፊት ሰው ቤት ሰጥቶኝ ነው እንዴ ኖርኩት ለምን አልወጣም ከዚህ ቦታ ላይ በቃ ብዬ መረጃ ግን ለሰው ብታሳይ ሲሉኝ አይጥ የጣለቀን የሆነ ፖሊስ በዛ በሚያልፍ በሰፈር ና አልኩትና ይሄን አይጥ ተመልከት ይሄ በተከታታይ እኔ የሰጡኝ ቤት ላይ በሬ ላይ ይጣላል ምን ላድርግ ስል እዚህ ጋር ማን ነው የምጠረጥረው ሲለኝ እዚህ ቤት ውስጥ ያለ ጥበቃ አለ ያንን ነገር ሳይለካ በጣም ተናዷል ፖሊስ ካስገባች የሆነ ነገር ልታደርግ ነው ከዛ ስመለስ በራችን ላይ ክብ ተደርጎ ሶስት ቦታ ላይ ዘይት ፈሷል እና ከግቢ ገብርኤል በመለመንበት ሰዓት መንገር ላይ እንዲሁ ስንከራተት ያገኘኝ በጣም የተባረከ ንጹህ አባት ነበር እንደ አባት ብዬ ልጥራው ለልዑል አባቱ ነው ማለት ይችላል ለምን አስተምሪው ብዙ ነገሮችን አሳየው እሱ ፊታት ለምኝ ብሎ በየወሩ ነው 3000 ብር አደረሻለሁ ብሎ ሚራዳይ ሰው ነበር ያው በብስጭት ስታወሪ አንዳንዴ ውስጥሽ ጥሩ አይሆንምና ያ ወንድም የሚልክልኝ ገንዘብ ነበርና በቃ ያንን ዘይት የሚመስል ነገር ልክ እንዳየው ወሰንኩኝና እኔ ፖሊሱን ስላየው የሆነ ነገር አድርጓል ብዬ ነው ማስብ ምክንያቱም ያ ዘይት የሚመስል ነገር ዝም ብሎ አይፈስም ያሶሰነኝ እሱ ነው ቤቱን እንዳለቀው ብዙ ጥራት አድርጌያለሁ ብዙ ቦታም እየሄድኩኝ ጸበል ረጭቻለሁ ግን ለውጥ አላገኘውም የሆነ ሰዓት ይፈርሳል የሆነ ሰዓት ደግሞ መልሶ ይታደሳል ልጄም ደግሞ ትምህርት ቤት በሄደ ሰዓት ብዙ ጊዜ ተጣልቶ ተደባድቦ ደሙ ፈሶ ነው የሚመጣው ይሄ ሁሉ የኔ ችግር ነው የኔ ስራ ነው ብዬ እንግዲህ ቦሌ መድኃኒዓለም አካባቢ ዝቅ ብሎ ነበር መኖሪያ ቤታቸው ሄድኩኝ የግቢ ቁልፍ ለሱ ከምሰጥ ብዬ ነው የግቢውን ቁልፍ ላስረክባችሁ ነው እኔ ከአቅሜ በላይ ሆኗል እንዴት ላድርግ ብዬ ለሚስትዮ አማከርኳት ከዚህ በፊት ተጣልታችሁ ከዚህ በፊት እንደዚህ ባለቤት የመጥቶ ሊያስማማችሁ ሞክሮ ነበር ለምን የዛን ጊዜ እንደዚህ ያደረግሽው አንተ ላይ እውነቷን ነው የሆነ ጊዜ አስታርቆኝ ነው ምናምን ነገር ብሎ ባለቤቱን ምንም እንዳልሰራ ይጠራዋል ማለት ነው ምንም እንዳላደረ እኔ ደግሞ ሆዲያ ምቄጃዋለሁ መናገር ለሱ ውጭ ይለኛል ብዬ ስለፈራው ማለት ነው ከዛ ከሱ ጋር ላስማማችሁ ብሎ ባለቤቱ ወንድሙን ይዞ መጣ ሲመጣ ይቅርታ ጋሼ እንደዚህ ያደርጋል አንተ ያስቀመጥካቸውን እቃዎች ሰው አምጥቶ በጀርባ ያሳያል ይሄ እቃ ቢጠፋም እኔ ነኝ ተጠያቂዋ እዚህኛው ቪላ ቤት ውስጥ እቃ አለ እንደገና የኔ መታወቂያ ጠፍቶኝ ዱርዬ በቀደም ምንድነው ሊወጋኝ ቦርሳዬን ነጥቆኝ ሲሄድ ሁሉ እሱ ቤት ውስጥ ነበረ እኔ ምን
ምናደርግኔ የሚያስደርጋቸው ነገሮች በሙሉ አላማሩኝም ስለዚህ መውጣት ፈልጋለሁ ከሱ ጋር ኑሪ ከመትኔ ታንቀሽ ሙጭ ብትለኝ ይሻለኛል ስለው ሶዮ ለምን እንዴት ምናምን ነገር እኛ አይደለንም ቤት ነው የሰጠሽ የሰጠሽ መድኃኒዓለም ነው ስለዚህ በፍጹም አልፈልግም ስል አንገቱን ደፋ ወጣ ታጋለብሽ ሆድሽ ተብዬ ብዙ ነገር ደርሶብኛል አይደል በቃ እኛንም እንሷንም እንደኛ አደረጋት ማለት ነው ስለዚህ ልጅ ደብቃ ደብቃ ለሱ ብቻ ታስተናግደዋለች ዝም ብላ በሚስጥር ይዛ ካሳለፈች በኋላ ስትናገር ደግሞ እኔ ፖሊስ ጣቢያ ወሰድኳት ፖሊስ ጣቢያ እባካችሁ ስሙኝ ጎሮ ፖሊስ ጣቢያ የሚባል ወስጄ ስሙኝ እባካችሁ እንዲህ ያደረገችኝ ስል ፖሊሱ በጣም ሰደባት እሷን መርማሪ ነው እንዴት አንቺ በታማኝነት እቤት ውስጥ ተቀምጠሽ እንዴት ህፃናቶች ካልሲ አውጥተሽ ትሰጫለሽ ሌባዋ አንቺ ነሽ እንጂ እሱ አይደለም አንቺማ አቀባይ ነሽ አንቺ ነሽ እኮ እሱ አይደለም ተቀባዩ አይደለም አንቺ ነሽ ከዚህ በኋላ ወደ 30 ሚሊዮን ፓንት ልብስ የነሱን የሆነ ነገር ሰጥተሻል ከዚህ በኋላ ግን የሆነ ነገር ብታደርጊ ቀጥታ አሁን ነው እስር ቤት ትገቢያለሽ አሁን ራስ እሷ ከፈቀደች 30 አዎ ከ30 በላይ አንቺ 30 ትያለሽ እንዴ ወይ ጉድ ጠፋይ ስትለኝ እኔማ ሁሌ ኮንዶሚኒየም ቤት ይያለን ውሃ ውስጥ ገባ ትለኛለች እዚህኛው ቤት ደግሞ ኖርማል ቤት ስንከራይ ደግሞ ከቆሻሻ ጋር ልክ ውሃውን ስደፋ ከቆሻሻ ጋር ተደፍቶ ነው የምትለኝ በጭራሽ እሷን አንጭ ብሎ ከእሷ እጅ ላይ ይወስዳል ብዬ አላሰብኩም እሷ ግን ተንበርክካ እያለቀሰች አንቺ የዋህ ሰው ነሽ ምንም አታውቂም እኔ ግን በደልኩሽ እኔ እንደዚህ እንደዚህ አደረኩ ስለዚህ ልጅ ቀዛን ቀጥቃት ደርስበት እቺ ልጅ ቀጥቷን ታይቻለሁ ያለችኝ አዎ እኔ እንግዲህ ጥቃት ደርሶበታል ብዬ አሰብኩት መርምሬ ወስጄ አስመርምሬው አይደለም በቃ እኔ ይሄንን ነው ከላይ ያለው ነው እኔ ግን አሁን ላይ በቃ ጥቃት ደርሶበት ነው በቃ ምክንያቱም ልጄ ላይ ነው በደንብ ልጆቼ ላይ ነው እየሰራ ያለው ሶስተኛውም ልጄ ላይ ወስጄዋለሁ የወሰድኩት ለአፉ ውስጥ ችግር አለ ምች እንደምች ነገር መጥቶት ይሁን ምናምን ብቻ ይሄ ችግር የቆሰለው ነገር ለከንፈሩ ለምላሱ ውስጥ ድረስ ነው ደም እየፈሰሰ ይሲላጥ ደም ይፈሳል በተከታታይ አይ ዛኑ ከዛን ቀን ጀምሮ ነው በበነጋታው ጀምረው ተሸነፈ በቃ በሰገራው በኩል እንደዛ አይነት ነገር ከዛ ሐኪም ቤት የሚሉት ሰገራ ደምና ያለው ነገር መመርመር አለበት ነው የሚባለው ሰገራ ካካ ብሎ ሰገራው ይመረመራል ከዛ ደግሞ ደሙ ይመረመራል ሲመረመር ምንድነው ውስጥ ያለ ባክቴሪያ አሜባ እንደዚህ ይሉሻል ለዛ መድኃኒት ሽሮፕ 4 5 አይነት ሽሮፕ ታዘዘለት እኔ እሱን አልተናገርኩኝም የሱን ሳይሆን የተናገርኩት ልጁ ደግሞ እንደገና ሌላ ነገር መጥቶበት ህፃኑን የሆነ ነገር ማድረግ ጀመረ ማለት ነው ከዛ በኋላ ነው ለቅሶይን አብዝቼ ለሐኪሞቼ ነገርኳቸው ምን ላድርገው ምናምን ነገር እንዲሆነብኝ ስላቸው እስኪ እሱ የሆነ ነገር ደርሶበት እንደው እሱን ጠይቀዋል ስጠይቃቸው ትክክል ነው እናቴ እኔ ላንቺ አፍሬሽ ነው እንጂ ልጄን ጠየቅኩት ትልቁ ልጄን ምንድነው ምናምን ነገር ሰ አንቺ ሄደሽ ትተሽኝ ሄደሽ የነበረ ሰዓት በፊት ህፃን ያለው አለኝ ሎሚ ነገር አጠጣኝ ሎሚ የሚመስል ነገር ነው እሱን ካጠጣኝ በኋላ እንቅልፍ ይዞኝ ሄደ ይሄን ያለኝ እንደገና አሁን ላይ ደግሞ ስጠይቀው እንቅልፍ ይዞኛል እኔ ከእንቅልፍ በኋላ ስነቃ ግን ታምሜ ሰውነቴ አቀማቀቶኝ ተሸንፌ ራሴን አገኘሁት ነው ያለኝ ታዲያ እኔ ብሞት አይሻለኝም ይሄ መኖር ነው መኖር አይደለም ልጆቼ ላይ ነው እኔ አሁን የምፈልገው ነው ምልሽ ልጆቼን በቃ እኔ የሞትኩ ሰው ነኝ በቁሜ ልብስ ለብሻለሁ በቁሜ እንደ ሰው ለብሼ ሄዳለሁ ልጆቼ ደግሞ አሁን ጤነኛ ከሆኑልኝ ነጋ ጎንብ ሰው እንዳይሄዱ ሽባ እንዳይሆኑ ህዝበ ክርስቲያን ተረርቶኝ ያለ መድኃኒት ኢየሱስ ክርስቶስ ሰዓትና ጊዜ ያለው የሚመልስልኝ ለሱ እየጸለይኩ ነው ግን እስከዛ ጊዜ ድረስ ልጆቼን ማስተናገድ ልጆቼን መንከባከብ አልቻልኩም አእምሮዬ ተበላሽቷል ጭንቅላቴ ተበላሽቷል እኔ ዝም ብዬ ነው በቃ በደመ ነፍስ ምራመደው ልጆቼ ደግሞ ጤነኛ እንዲሆኑ እንደው የኢትዮጵያ ህብረተሰብ ተረርቶኝ ልጆቼ ህግ አግኝቷቸው ጥፋት የሚሰራው ማን እንደሆነ ተረርቶ በህግ ከለላ ውስጥ ሆነው እነዚህ ሶስት ህፃናቶች እኔ እንደ ሞግዚታቸው ሆኜ ነገ ሰልፍ እንደ ማንኛውም ሰው አልፋለሁ እናትም አይደለሁም መጠበቅም አቅቶኛል መጠበቅም አልቻልኩ ህግ ግን አይቷቸው እነዚህ ህፃናቶች ጤነኞች ናቸው ኤችአይቪ የላቸው ማስመርመር ይቻላል ግን በሽተኛ እንዲሆኑ እውነቴን ነው የምነግርሽ
بگودانا امید آرایش امید تاسی جارا امید چیز تصفای کورت اجات میبلا تقرب تقرب سیه لباس لیلیت با آوره علم نجی بیه چه آد جو چندی بلا بینیت نسا آوره علم اونت یه تپ حزب یه رداین سولی رداین بیمت آم اندای رداین آدرگونیا سوی اونه نگر لی آدرگلیم بیمت آم سونی آسات تانیا بچنیا آدرگون لجو چندی بلا بینیت نسا آوره علم بیت لینیم گنزب لینیم آقامم یه لنجم آقا تونیال یه تپ هزم اندی سامای بیگنو هنی تنبرک کرد نگر لجوج چه به تام نمی آسازد نوت لجوج چه به تام آسازد رانو لجوج چی مان ماک منی میچانم میسترا چون ماکو یالن مرهانی تیس کرستوس است میچانم میکو یه تپ هزم درسونلی یوند لجوج آملاگ درسونلی لجوج چین اینی یا یه لات آچونو بدلی وند لی جو تا چک نو بینیس که هنیز آچونیان نبیاد وچ کریستیان وچ منکس آد وچ اینو بیه کالاتی اترینیان اون لاتچو مرد تای چونیان آهنم درسولی لی جو چی مانو راکت ونیان من کباکت ونیان آمروی تا ملاش توان مموت نم فرلگاو النزی سوستیس آنات وچی جی کم مموت تنش کن مغزیت لونا چو اما کاچون درسولی به من نیوم هک کالا کومونی لجوجي يعني بيتايدنو يهز مناچو ሁላችሁም ድረሱልኝ ነቢያቶች በኢትዮጵያ ውስጥ ያላችሁ ነቢያቶች በውጭም ያላችሁ ነቢያቶች ትልቁ ልጄ ነብይ የሚሆን ልጄ ነው ብሬኑ ሰፊ ነው ትልቅ ዓላማ አለው ትልቅ ሐሳብ አለው በኔ ግን በቆሻሻው እናቱ አቅሙ እንዲገታ አልፈልግም ማንንም ድርዬ መጫዋቻ እንዲሆንበት አልፈልግም እባካችሁ ክርስቲያኖች ድረሱልኝ እኔ ኃጢአተኛ ነኝ ጥፋተኛ ነኝ እኔ ብዙ ኃጢአት ይኖርብኛል ልጆቼ ግን ንጹህና ንጹህ ናቸው ኃጢአቱ ሁሉ የኔ ነው እኔ ኃጢአተኛ ነኝ ተቀጥቅጬ በሞት ምንም አይመስለኝም ልጆቼ ግን አትረፉልኝ ነው ማለት በእግዚአብሔር ስም እሺ ያው ማለት እኔ በቃ በጣም ስለከፋኝ በጣም ስለተረበሽኩ ልጆቼን አሳልፈይ ለአውሬ ማስበላትም ስላልፈለኩ የኢትዮጵያ ህዝብ እነቱን እንዲረዳኝ መፈልገው ነገር እቺ ሴት ገንዘብ ነው አላማዋ ገንዘብ ፈልጋ ነው እንደዚህ ለብሳ እንዴት ቸገረኝ ትላለች ብሎ እንዲረዳኝ አልፈልግም የኔ አላማ ትልቁ አላማዬ ማንኛውም ሰው ሊረዳኝ የሚፈልገው ነገር ምንናገረው ነገር ምንድነው እኔ ኃጢአተኛ ነኝ እኔ ደካማ ነኝ እኔ ኃጢአት ሰርቻለሁ ምንም ኃጢአት የሌለባቸው ፍጥረቶች ደግሞ አምላኬ ሰጥቶኛል ሰጥቶኝም ደግሞ ሳላቀበት በኃጢአት በኔው በደካማዋ በደካማ እንዲሆኑ አድርጋቸዋለሁ ልጆቼንና በቃ እባካችሁን ክርስቲያኖች ተረዱኝ እኔ ለገንዘብ ብዬ አይደለም ገንዘብ ሰጥተውኛል ሰዎች ረድተውኛል ግን ከለት ነገር አላለፈም እውነታው ግን ይሄ አይደለም ትክክለኛ የሆነ ነገር ህዝቡ ያላወቀልኝ ነገር ሳልናገር ያለፍኩት ነገር ነበርና አሁን እሱን ማስረገጥ ስለምፈልግ ነው እባካችሁ ኢትዮጵያኖች እባካችሁን ማንኛችሁም እናቶች ማንኛችሁም የልጅ አባት እህት ወንድሞች ነው ማለት እውነቴን ነው ምክንያቱም ሁሉም ሰው ልጅ አለው ሁሉም ሰው ህፃናትን ያቃል ህፃናት የሌሉበት ቦታ አለ በያላስብምና ማንኛውም ህብረተሰብ ለስለናትና ስለህፃናቶች የሚመለከተው ማንኛውም ህብረተሰብ እንዲረዳኝ የምናገረው ንግግር ምንድነው እኔ ገንዘብ ፈልጌ አይደለም የህግ አካሎች የጤና ባለሙያዎች የስነ ልቦና ባለሙያዎች ሁሉም አካሎች ተረድተውኝ እነዚህን ህፃናቶች ካሉበት ከመከራና ከስቃይ ለሰባት አመት ሙሉ ቤት ተሰጥቶኝ ከሆስፒታል ወጥቼ ቤት ነው አይደለ ችግርሽ ቤት እንኪ ብለው ከሰጡኝ ሰዎች ጋር አውጥቶ እያንከራተተ ለሰባት አመት ሙሉ በልጆቼ ላይ ጥቃት እያደረሰ ደማቸውን በመውሰድ ያካላቸውን ልብስ በመውሰድ የኔን እናታቸውን ከጸጉሬ እስከ ጭንቅላቴ ከልብሴ እስከ ውስጣዊ ነገር ይدرس በመውሰድ በሟርት ዓለም እያጨናነቀ ያለ አውሬ ልጆቼን ሊበላብኝ የተነሳ አውሬ አለና ከዚህ አውሬ ልጆቼን ታደጉልኝ ነው ማለት በቃ በአሁኑ ሰዓት ቤት ብከራይም የቤት ክራይ ይፈርሳል ገንዘብ ቢኖረኝም ገንዘብ በደቂቃት እንዳጣ ልጆቼ እንዲራቡ ልጆቼ እንዲሰቃዩ ጎዳና እንደወጣ ያደረገኝ ሰው አለ እሱን ነገር እባካችሁ የኢትዮጵያ ህዝብ እርዱኝ እባካችሁ ከዚህ ነገር አውጡኝ ልጆቼን አውጡልኝ የኔ ህይወት አልፏል የልጆቼ ህይወት ግን ይቀጥላልና ልጆቼን አድኖልኝ ነው ይያልኩ ያለሁት በቃ ይሄ ነው ትልቁ መልእክቴ ለነገሮች ያለን እይታ የህይወታችንን መልክ ያደምቀዋል አለያም ደግሞ ያጠፋዋል
يهوت مسمراتشن اللا ماستكاكل ايتاتشنن ماستكاكل يقدنو سلام يه ايتا تي في يوتيوب چانالاتشنو ايتا تي في ماهبراي قدايوش لا يسارال يفكر يهوتي استمارينو قالو مونا جاوتو يهوت تاريك اللا كافلاتشو لامتلونم براتشن كفتنو مني هي بچا ايتا تي في يهن بچا يدلم يسارو ماهبراي قدايوش انقاقارينا وقتاي قدايوش لايم يسارال ይህን ለማግኘት ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ እንዲሁም በየጊዜው እንለቃቸው አዳዲስ ቪዲዮዎችን ለማግኘት የደውል ምልክት መጫኖን አይርሱ እኛን ለማግኘት ለምትፈልጉ ደግሞ እዚ ስክሪን ላይ በመተመለከቱት የስልክ ቁጥርና የቴሌግራም ቻናል ማግኘት ትችላላችሁ እናመሰግናለን